السلام عليكم ورحمة الله وبركاته، يتكبراتشو يا حيو بيتساوش، انديت ناتشو دانا ناتشو وي فتام بتام كامنن بلاي نفكاتشو نالميني متروش اللي بلاي قبيت شالا كم يوال سمتش يمنا برا انان دين ناتشو لين يني ودوش يني ماروش سيقا واقبا بلو أهلين ودوتشيي هايويي أهلين، إنكم بسلامتاش بتعمل السبلونيال غنيي أهلين يني ود سلامتاش بتعمل السبلونيال سلام عمشيات ولشال سلام شو بزتي بالليل أمو كالتيي إنكم بسلامتاش سلامتاش بتعمل السبلونيال كيفاي يني ود لينش ماري وعليكم السلام ورحمة الله وبركاته يالله سلامتاش بتعمل السبلونيال يني مار أمو كالتيي وعليكم السلام شتاي بلالتي شتاي ودوتشيي لايك አድርጓት ብላለች የኒዋር። አሁን ፍቅ ብላችሁ ያልካ ምንም በራይ ወላሂ አልተመቸኝም ነበር አልገባሁም ነበር ሊቭ ላይ ያው የልጅ ቤት አይመችም ብዙ ጊዜ ማለት ነው። እና በጣም ነው የምወዳችሁ በጣም ከምንም በላይ ተናቃችኋል የኒዋሮች ማለት ነው። እና ገባ ገባ በሉ እና ልቀባችሁ ነው ተደማመሩ እሺ ውዶችዬ። እና ደግሞ በርዕሱ ላይ አስተያየታችሁ ተሰጥሙ ማለት ነው። هايوي كابين يا شنو اللي كباش نو شماري እና ገባ ገባ በሉና ሀሳባችሁን ስጡ በርዕሱ ላይ። ሲቀጥል ደግሞ ንፍቅ ንፍቅፍቅ ነው ያላችሁም ከምንም በላይ ሽታይ ትናንትና ቤትሽ ማለት ነው በያው ስራ ላይ ስለነበርኩ በዛ ወጣው ማለት ነው ቤት ስራሽ ማለት ነው። እና ወደ አሁን ወጣሽ ማታ ሽታይ እሙ ካልዲ አህሌን ፊክ ምወድሽ ብላሻለች። ሽታይ ሀዩ ምወድሽ አህሌን ብላለ የኔ ውድ አላ ወደ ድድ ያርግልኝ እኔም በጣም ነው ምወድሽ ከምንም በላይ ማለት ነው እሺ ውዴ። ወይኔ ቀቢ ብለሻል ቀብቸሻለሁ ማሪ ተደማመሪ ሊንክ ሽላኪና እሙ ካድየ ሊንኳን ካለች ተደማመሩ። ወይኔ ሊንኳን ካለች ደምሯት እና በርዕሱም ላይ ደግሞ ሀሳብ እየሰጣችሁ ማለት ነው ሹዱች ግን ማለት ነው ወላይ ስለነፈቃችሁ ነው እንጂ ሊቭ ላይ የገባሁት ሊቭ ላይ የምገባበት ሰዓት የለኝም ነበር ማለት ያው ልጅ ስለሆነ የሚይዘው አልተመቸኝም። እና በቃ ንፍቅ ምናምን ያላችሁ ከምንም በላይ ማለት ነው የኔ ማሮች። ሂቦዬ እንኳን በሰላም መጣ ስለመጣ ደስ ብሎኛል ቀብኝ ብላል። እሺ ቀባለውኝ ተደማመር ሊንክ ላክ እና ፋፊዬ አህሌን ውዴ ስለመጣሽ በጣም ደስ ብሎኛል። ዋልኩም ሰላም ወራምቱላይ ወበረካቱ እያለ የኔ ውድ ሙካዲዬ ደምሩኝ ባላችሁበት ልሞላ ትንሽ ነው የቀረኝ። አሁን ሙካዲዬ ልሞላ ትንሽ ነው የቀሯት ደምሯት እሺ ውዶችዬ። ሽታዬ ሁላችሁም ሰላም ብያለሁ የምወዳችሁ ብለሻል የኔ ወድ አላህ ወደ ልጅ ደርግልኝ የኔ ቅን የኔ ማር ወላሂ ሽታዬ የኔ ቅን ማሪ እዚህ ደረጃ ለራሱ ያደረሰችኝ ወይም ደግሞ ያበረታታች እሷ ናት ማለት ነው። ያው ሌሎቹም አላችሁ ማለት ነው።
قلبي اهلين يا نيود، سلامتك وطعم السلونيال سلام بلاشال سلام مش بالزت يبلللني يا نيود هايو يمكشي دمروني ملسالو بلالي دمروني هايوين مالتنا ايوه يكبتشالو شي ترى ما مر لينك لكنا هايو يلينك لك هالك دمروني هايون قلب هايو انديت نشلني بلاشال دانا نيا الحمد لله انت انديت نشلني يا نيود مكالدي يلينك لك هالك دمروني تنش ني قرات مولولات عندي شيكي مولوات مولوات مالتنا تنش ني قرات ألف يعني ود مكان بسلام متاعي سلام متاعش بتأمد السلون يا ليني مار سلام هيت ولا شال سلام مش بزت يبال اللي سلام نيني الحمد لله ني اللي بيجي ان الزامدي من عم بلالي تزامدو تهدا ما مرو ان انت دمو تركك على شوني المدمرين مالتنا شو بكي ايوه يلينك الكوال دمروا اللين تدمامروا عبراتش داقو كم هو اللي راسنا ياو براسهم دمو يسلتاتش مالت ناس تايتاتش من بري اهلين يني ود سلام بتاش بتام دس بلونيال سلام بلاشال سلام مش بزتي بلالين يني مار ندين نشلين هاف يلينك الكوالش دمروا اللين هل في اي دمروا نيو ملسالو ولا لك هل في اي ليك اباخنا تدمامري شو دي أمكالي منبري بلالتشي منبري وي أمو سلام نش بلا شالتش والتنا ومنبري لك أباشنا والتنا تادا ما ماري شوردي أمكالي حيو بزيه كف مالتي يتشالل عدل هاو يتشالل جنني انديت اندمكبال عون على وكوبتهم مالتنا وين ياسو تعنيونال مالتنا وش شتاي كالشي سينجاري أمو قال لي لينك اللي قال لك هايو يكن بلا لك يعني ودي هايو يندمروا لين ألف أيام لينك اللي قال لي تدا ما مرو ألف أيام ملسا لينك اللي قال فابي لينك اللي قال لك هايو يي ألف أيام دمرين ماما ملسا له بلا لك تدا ما مرو مالتنا شتاي لينك مالتنا لينك اللي كيك عندي تنو مقبلو سي عصر الجين ما شتاي كلف مالتنا هو يدمروني أملسالو بلا يدمروا تفعله هذا ما مرو لينك لكنه هذا ما مرو مالتنا قلب يي أمو كالي يدمركو شو بلا علي أمو كالي يي نجا ملش الله مالتنا من بري إيش ولا تشون سلام بيالو بلا شاد سلام مش بنزتي بلالين يبو يي شتاي يوتيوب دمرين ودي بلو شار مالتنا أمو كالي يي لينك اللي قالك هايو يي لينك اللي قالي تدا ما مرو مالتنا ودي أنا بنتهم لاي مال برأسهم لاي يتوايات مالتنا ፋፊ የደምሩ ኮሜንት አስቀምጡ። ስራ ላይ ነኝ ስለሆንኩ ነው እመልሳለሁ በታማኝነት ብላለች ማለት ነው። ፋፊ ደምሩ ሊባላ ሽታ ሊንክ ላኪ። ከዛ ሰው ሲመጣ ምልክት ይመጣል። ከዛ ነካ አድርጊው ሰው ይሰቀል አለ። እሺ بس اللي موكر مالك هسي شي تايم موكر يا انجليك يا اللو لينك أمو كاردي أما سكين على لو كان يجيب لالش مالتنا وأسي شتاي موكر ينشوالا
يا باتي نافاكي أهلين يا نيني ود، سلامتك بتعم دس بلوني سلام دشال سلام مش بزت يبلن نيني ود لك أباشنا تداما مريتو تشكا وعلتنو عارف يا يي عهون كدمرا شو ناقا أمال سالة ولاي عهون دال دمر مدامي عتقابي كوما يسرا شي نو لزانو يني ود عارف يا يي دمرو لني شو دوشي أسوانا قتما اللي سالة شمالتنو بوميناي أهلين يا نيود سلمتش بتعم دس لوني على ليني مار. السلام عليكم. وعليكم السلام ورحمة الله وبركاته. سلام نش ماماي. سلام هايو سلام نيني ودن فك بلاتشو هنا برمو ناي ولاتشو مالتنا يني ماروش يني دمكاتوش مالتنا هاي أباتي نافاكي انقوان دهنا متاش ولا شاري مكادي يلينك اللي كالتشي مويناي لايك شاري مودش يني مار شكرا جزاك الله بتعم ماما مسكنو ስለ ሸርሽ ሞሚናዬ በጣም አመሰግናለሁ። የኔ ውድ ከምንም በላይ ማለት ነው። አልሐምዱሊላህ ሰላም ነኝ። የኔ ውድ ሰላምሽ ብዝት ይበልልኝ ማለት ነው። ሞሚናዬ ሰላም ለሁላችሁም ብላለች። ሰላም እያላችሁ ነው። ኖሪናዬ አህሌን የኔ ውድ ስለመጣሽ በጣም ደስ ብሎኛል። እንዴት ነሽ? ዋሊኩም ሰላም ወረህመቱላሂ ወበረካቱ ማሮችዬ ብላለች ማለት ነው ኑራዬ ሞሚና ሙካልድዬ እናመሰግናለን። ሞሚና ላይክ ሸር ዳልሹ ብላለች። የኔ ውድ ሙካልድዬ እንደምሬ ትንሽ የኔ የቀሯት ዋን ኬ ሙሏት ማለት ነው። ትንሽ ነው የቀራት፣ ደምሩልኝ እና ልቀባችሁ ነው ተደማምሩ። ትርፍ ያላችሁም ደግሞ ደምሩኝ። ይሹደች ኖሪና ሀያት መሻላ ሊቭ ትገቢያለሽ እንዴ? አዎ ሊቭ እገባለሁ። ቆይቻለሁ ከገባሁ ግን አይመችኝም። ያው ልጅ ቤት ያለበት ቤት ምንም ነገር አይመችም። አሁንም ለራሱ ልጁ ከጎን ይዤ ነው ማለት ነው። ምንም ነገር አይመችም። ወላሂ ያው ልጁ ሲያለቅስ ኮፒራይት ይዘኛል እያልኩ ብዙ ጊዜ አልገባም ማለት ነው። ሞሚና ምንም አይደል ሙካዲ ብላለች። የኔ ቅን ኖሪልን ማለት ነው። የአባቴን አፋቂ ሊንክ ልካለች። ተደማመሩ ደምሩልኝ። ሙካዲ ሊንክ ልካለች። ተደማመሩ ከመሆን ለራስ ነው። አብረን እንደግ ወንዶች። ኑራዬ መይሙናዬ ደምሪኝ ስወድሽ ብለሻለች። ደምሮ አተደማመሩ ማለት ነው። ልብዬ አባቴ ናፋቂ ሀዩ ኑሪ የአባቴ ናፋቂ ሀዩ ኑሪ ቼክ አድርጎ እኔም ደምሬያቸዋለሁ ብለሻል። እኔ ነው የአባቴ ናፋቂ ነው ሀይቱን ያኛዋን መክሽን ማለት ነው። ሙካልዲ እኔም ትንሽ እየቀረኝ ነው በትርፍ በዋናውም ደምሩኝ። አዎ ሙካልዲ ትንሽ የኔ ቀራት ሙንዷት ማለት ነው። ኑራዬ ቀን ከሆንኩ ማማዬ ቀን ቆየው ማማይ አንቺ ካልሆንሽ ቼክ አድርጊ። እሺ ስወጣ ማለት ነው ኮሜንት አስቀምጭልኝ። ግን የደመርኩሽ ይመስለኛል። ቤተሰብን ቆይተናል ማለት ነው። ሹዴ ካልደመርኩሽ ደግሞ ከዚህ ስወጣ ይዋለው። እሺ ማማይ ካፊ አባቴ ናፋቂ ቆየው ካደመርኩሽ መልሽ ብላሻለች ማለት ነው። ኑራይ ሊንክ ልካለች። ሞሚናዬ አልመለስ እያላችሁ ነው ብላለች ማለት ነው። ብድራችን እንኳ የሰው ብድር አማናችሁን መልሱ ማለት ነው። ወይ ሊንክ ልኳል ደምሩልኝ። ተደማመሩ ፋፍዬ ሊንክ ልካለች ደምሩልኝ። ኑራዬ ሞሚናዬ መልሳለሁ ብላለች። ሀዩዬ ሊንክ ልካለች። ሙካሪ ክክክ ልጁን ጠሪ እያለ ደምሩኝ አልኩ። የአባቴ ናፋቂ ሊንክ ልካለች። ሙካልዬም ሊንክ ልካለች። ተደማመሩ። ኑራይም እንደዛው ቅልብም እንደዛው ተደማመሩ ማለት ነው። እሺ ወዶች፣ ግን ከላይ ሊንክ እያጠፋችሁ እሺ። ስወዳችሁ
በርዕሱም ላይ ደግሞ ስትሰጡ አስተያየት ስጡ ማለት ነው። ጥሩ መሆን ካልቻል ለምን መጥፎ እንሆናለን የሚለው ርዕሱ የእናንተን አስተያየት ስጡ ማለት ነው። አንድ ሰው ጥሩ መሆን ካልቻለ ለምን መጥፎ መሆን አስፈለገ? አስተያየታችሁ ማለት ነው እናንተ። እና ደግሞ ላይክ አርጉ። ኧረ ላይክ ምንም ነገር የለም። ላይክ አርጉ፣ ላይክ አርጉ ስወዳችሁ ማለት ነው። የኔ ማሮች ማለት ነው። ሪናዬ ኬክ እሙ ካልጅዬ ብላለች። ሂቦዬ ደምሩኝ እመልሳለሁ ብሏል። ደምሩት በኋላ ይመልሳል። ቅልጅ ነው። እኔ ማን ቤት ነው ደምሬው ነው የመጣው ማለት ነው። እና ተደማመሩ። ቅም ሆነ ራስ ነው። ካፍዬ ሊንክ ልካለች። ኢትዮጵያ የአህሌ ኔ ውድ ስለመጣች በጣም ደስ ብሎኛል። እንዴት ነች? የሚማር ሰላም ልታ ሰላም ልክ ይበልልኝ። ደግሞ ካልጅዬ ከልቤት ከልቤ ተመቀውን ተነፈስኩ። ወየው በሳቅ ሞት አንዳንድ ጊዜ እኮ ማለት ነው ሙካዬ ማለት እንደዚህ ይሆናል። በቴክስት ከምታወሪ እና ልትልቅ የምታወራው አንድ አይደለም ማለት ብዙ ነገሮች አሉ እና ዘና ማለት ነው። ወላይ ዘና ያደርጋል። ከጓደኞች ጋር ታወሪያለሽ፣ ትጫወታለሽ ምናምን እሱ በጣም ደስ ይላል ማለት ነው። ካፍዬ ሀዩ ከላይ ነው የገባሁት። ሀዩ በላይ ነው የገባሁት ብላለች። ካፍዬ ሽታዬ ይቦ ደመርኩ በርታልኝ ብላለች። ሽታዬ የኔ ውድ ወላሂ ሽታዬ ቅን እህታችን የኔ ውድ በጣም የምወዳት በጣም ማከብራት እህቴ ናት። ላይ ከምንም በላይ ማለት ነው። ወላሂ አይዞሽ በርቺ፣ ብዙ ነገር የምታስተምረኝም አይዞሽን ጠንክሪ የምትለው እህታችን እና ተደማመሩ፣ ቅን ሆኑ። እሱ ወላሂ ትመልሳለች። ኮሜንት ማስቀምጡላት ማለት ነው። ሙካልዲም ትንሽ ነው የቀራት፣ እንደ ዋንክ የሙላት እሺ ውዶች። ሌሎቻችን ተደማመሩ። ዘይነብዬ አህሌን የኔ ውድ ስለመጣሽ በጣም ደስ ብሎኛል። ሰላም አመሻችሁ ብላለ። አልሐምዱሊላህ ሁላችንም ሰላም ነን። አንቺ እንዴት ነሽ? ሁሉ ሰላም። ኢትዮጵያ የክክክ ምን ነው አየሽኝ እንዴ? ላይክ አድርጉ። አዎ ማየት አለኝ እኔ ማየት አለኝ። ለዛ ነው እሺ። ኑራዬ ሊንክ ልካለች፣ ተደማመሩ። ቅልብዬ ሊንክ ልካለች። ሀዩ የደምሩ ብላለች። ሀዩም ደምሩ ላይ በኋላ ሀዩ እናንተ ብላለች። ሙካድዬ ሊንክ ልካለች። የአባቴን አባቂ እመልሳለሁ። ኮሜንት አስቀምጡልኝ፣ ላሂ እመልሳለሁ፣ በሶስት እመልሳለሁ። አብሽር ሁሉ ብላለች። የአባቴን አባቂ ደምሩ ላይ በሶስት እመልሳለሁ እያለች ነው። እና ተደማመሩ። ሀዩም እንደው ሊንካት አባቴ ናፋቂ ሊንክ ልካለች። ኢትዮጵያዊ ሊንክ ልካለች። ተደማመሩ ደምሩልኝ ማለት ነው። መንበሪ ቤተሰብ በርቱልኝ። ትናንት ከሙ ካሊድ ቤት የመጣችሁ ቤታችሁ እየመጣሁ ነው ብላለች ማለት ነው። መንበሪንም ደምሩልኝ። ቅንነታችንና ተላይ ትመልሳለች ማለት ነው። ኑራዬ የኔ ውድ ኑራዬ መልሽ መልሺ ደምሬሻለሁ ብላለች ለሙምናዬ ማለት ነው። መልሽላት ቅንነታችን ናት። ወላ የምታበረታታን ትንሽ ትልቅ ሳትል ሼር እያደረገ የምታበረታታን እህታችን ናት። ደምራሻለች ትመልሽላት ማለት ነው። ነገ በዚህ ሰዓት እሺ። ደግሞ ካልድዬ ሊንክ ልካለች። ደምሩልኝ መንበሪ ሀያት ቲዩብ አልመጣሽም? ምን ነው አረ ቤተሰብ አይደለንም ወደ የሲኒንክ ላኪ ልየው ይሆይ ሊንክ ልኳል። ደምሩልኝ ኢትዮጵያዬ፣ እኔ በሁለት እያየሁ እደምራለሁ ብላለች። ደምሩልኝ ኢትዮጵያዬን ማለት ነው። ነጁዬ አህሌን የኔ ውድ ስለመጣሽ በጣም ደስ ብሎኛል። ነጁዬ ሊማር ከደማ መሬቶች ጋር ማለት ነው። ሙካልዬ መንበርዬ እገባለሁ ይመልሳል ብላለች እመልሳለሁ ብላለች ማለት ነው። ሙሚናዬ ሊንክ ካለ ሙሚናዬንም ተደማም ደምሩልኝ ማለት ነው። ይሁን ሀያት ሀያት እስኪ ግን ብሏል ማለት ነው። ነጁዬ ላይክ ብላለች። ሽክረም ለማ መሰግናለ የኔ ውድህት ከፍዬ ሊንክ ልካለች። ነጁዬም እንደዚያው ሊንክ ልካለች ማለት ነው። የአባቴ ናፋቂ ሊንክ ልካለች ማለት ነው። ነጁዬ ደምሩ ይብላለች። ነጁዬንም ደምሩልኝ ኢትዮጵያዬ አሁን በአንቺም መልሽ ብላለች ማለት ነው። እሺ እኔ ውድ
እኔም ከሆነ ማለት ነው ሙካድዬን እንግዲህ ተደማመሩ ማለት ነው። ኑራዬ ማን ደመረኝ ብላለች። የተደማመራችሁ ማን ነው? ሄዳችሁ ደመራችሁ ስትመጡ ደምሬሻለሁ መልሽ ብላችሁ ቴክስት አስቀምጡ ማለት ነው። ግን አንድ ሰው ስትደምሩ ደመራችሁበት ቤት ደምሬያለሁ ደመረኝ ምናምን አትባባሉ። ማለት ያነሳል እና 3 ደቂቃ 5 ደቂቃ እየታያችሁ ተደማመሩ። ይቦይ ሊንክ ልኳል ደምሩልኝ። መንበርዬ አይደለንም ብላለች። አይደለንም ሲ ሊንክ ላ እንትን ሊንክ ላኬ ነው ይቦይ ደምሩኝ እመልሳለሁ ኮሜንት አስቀምጡ ብሏል። ደምሩት ኮሜንት አስቀምጡለት ይመልሳል ማለት ነው። ቅን ወንድማችን ይመልሳል እና ደምሩልኝ ለራሱ ኢትዮጵያ የሙ ካልዬ መልሽ በይ ትዙር ተያይዘሽ ካል ቤተ ያለች ከፍንጅ ማለት ነው። እሺ በይ መልሽ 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 ማለት ነው። ሙካድዬ ተይዝሻል። ኑራዬ መንበር እየደምረኝ ማር ብላለች ማለት ነው። የአባቴ ናፋቂ መንበርዬ ሊንክ ልካለች። ኑራዬ መንበር እየደምርኝ ማር ብላለች። ይወይ ሊንክ ልኳል። እሙ ካዴ ቀድ ከጸጌ ቤት ሊንክ አምጪ ብይሽ ነበር። እሙ ካዴ ተይዝ ተይዛለች ከፈንጅ ማለት ነው። በያውኑ ደምሪያት የሚገርመኝ ነገር እና ማለት ነው ማለት ደምረውን ማለት ነው ሳንመልስ ስንቀር በየቤቱ ጡል ጡል ስንል ይይዙናል። እና አልደምርኩሽ አልደምርሽም በያሁኑ መልሽ ሲሉ ማለት ነው ሳቅ ነው የሚመጣኝ ላይ በጣም ነው የምስቀው። እና ምካልኝ በይ መልሽ የሰው ብድርማ ይዘሽ ቁጭ አትበይ፣ ጥሩ አይደለም። ህልምዬ አህሌን እንኳን በሰላም መጣች። ስለመጣች በጣም ደስ ብሎኛል ሌኔውት ሰላም ለዚህ ቤት ብለሻል። ሰላምሽ በዚህ ይበልልኝ የኔውድ። ሞሚናዬ ሊንክ ልካለች። ሞሚናዬ እንደምሩልኝ የኔውድ። ኖርናዬ መይሙናዬ ደመርሽኝ ማር ብላለች። ከደመራችኋት ተደምሬሻለሁ ብላችሁ እዚህ ላይ ቴክስት ጻፉ። እነሱ ላይ ሳይሆን እዚህ እኔ ጋ ማለት ነው። ለምን ቤት ተዋወቀ የደመራችሁ ማለት ነው። አባቴ ናፋቂ ሊንክ ልካለች። ሙካድዬ ሊንክ ልካለች። ባይ ባይ አህሌ የኔውድ የኔ ማር ማለት ነው። ስለመጣሽ በጣም ደስ ብሎኛል። አየት ይመስኛል የኔ ማር ለቀብቼሻለሁ። ተደማመር ሄቶችሽ ጋር ማለት ነው። ይባይ ኢትዮጵያዬ ካላያችሁ እደምራችኋለሁ። ያላየ አረሚንና ሲበኋላ ካላያችሁ እደምራችኋለሁ። ያላየን የደምሩ ሊቀንስ ሲሆን ሲደምር ዘንድ እንዲቀንስ ነው ብላለኝ ማለት ነው ኢትዮጵያዊ። አዎ አንዳንድ ጊዜ ግን ማለት ነው ወላሂ ነው የምላቸው 3 ደቂቃ 2 3 ደቂቃ 5 ደቂቃ ሳንተያይ ስንደማመር ማለት ነው እስከ ዛሬ ስምንት ጦለ ጦለ የደመርነውን ሁሉ ነው እንዳለ የተደማመርነውን ሁሉ ነው የሚያነሳብን ማለት ነው። እና 3 ደቂቃ 5 ደቂቃ እየተያያችሁ በመጀመሪያ ቢያንስ አሁን የፋፊ ሊንክ አሁን ድካለች እሷ ቤት ከሄዳችሁ በኋላ ከመደመራችሁ ወይም ደግሞ ሰብስክራይብ ከማድረጋችሁ በፊት 5 ደቂቃ 3 ደቂቃ ይጫወት ማለት ነው። ከዚያ በኋላ ነው ሰብስክራይብ ማድረግ ያለባችሁ። ለምን ከዚህ በፊት ሲደምሯት የነበረውን ሰብስክራይብ ያነሳባታል እንዳለ ማለት ነው። ይህ ምንድን ያኔ ኪሳራ ነው። ሙካድዬ አረፍቴ የማይቀመጥ ሙካድዬ የኔ ወድ የዘብትር ማይዘሽ በየት በየት ውስጥ በየት ልታመልጭ እንዲ በይት አሁን መልሽ መልሽ። እሺ አለዛ ኖር ነው ሞሚናዬ። አዎ ኑራዬ ብላለች። መንበርዬ ቤተሰብ ያልሆን ችግር የለውም ግን ትላንት በቅንነት እመጣለሁ መንበርዬ ብላችሁ ያልመጣችሁ ታዘብኳችሁ። ወላሂ መልሱ ያ ሰው እናንተ ሲደምራችሁ እናንተ ጋር እሱንም እንድትመልሱልን ነው። ሰው ስለዚህ ተመላለሱ ማለት ነው። ቀድሞ ለራሳችሁ ጊዜ ኢትዮጵያዊ ተያይዘሻል ክክክክ ብለሻል። የኒውድ አንዳንድ ወላ አንዳንድ ህዝቦች በጣም ያስቁኛል። ማለት ይሆናል አይደል በይ ሰቤ መልሽ አለ እዛ አነሳብሻለሁ ምናምን ይላሉና እኔ ያን ሰዓት ብሰጠ የሚሰጠው ማለት ነው።
ዳዊትዬ አህሌን እንኳን መጣ እንኳን በሰላም መጣች። ስለመጣች በጣም ደስ ይለኛል። የኔ ጠይባዬ ብላለች። ቀብቼሻለሁ። ተደማመሪ ነው ውድሽ። ሞሪናዬ ሊንክ ላኪ። አሁን ልመልስ፣ ነገ እመልሳለሁ። ሞሚናዬ ብላለች። ሞሚናዬ ሊንክ ልካል ደምሉልኝ። ሞሚናዬ ማለት ነው የኔ ውድ ቅንነታችን ናት። ዳዊትዬ ሰላም ሁልሽን ብላለች። ሰላም እያላችሁ ነው ዳዊትዬ ማለት ነው። መንበርዬ ምን እንደሆነ ትተዋለች። ህልምዬ ወንድሜ እናንተ እንዴት የወንድሜ እናት እንዴት ነሽ ብላለች ማለት ነው። ህልምዬ ማለት ነው አላውቅም። አሙካድዬ ግን እኮ አምጭ ብዬ ነበር ከሰማሸኝ ካንዲ ኮሜንት አላስቀመጠ ማለት ኢትዮጵያ ኮሜንት አላስቀመጠችልሽም። ኮሜንት እስካስቀመጠች ያን ኮሜንቱን ፕሮፋይል ስትጫነ ቤቷ ይከትሻል። ሄደሽ ደምሪያት ማነሽ ውዴ። ኢትዮጵያ የጸግዬን ቤት ስታቂው እኮ የጸግዬን ቤት ስታቂው ህጉን አለችሽ ማለት ነው። የአባቴ ናፋቂ ሊንክ ልካለች። ቀልብዬ ኑራዬ መልሽ፣ አባቴ ናፋቂ መልሶ እውነት ተደምራችኋል። ዝም አትበሉ፣ አብረን እንደቃ አለ። አብረን እንደቃ ቢያንስ ያኔ ዋንኬ እስከሚሞሉ ድረስ እንደዚህ ያኔ ተባበሩ፣ ተደማመሩ፣ አብረን እንደቅ። ማንኛውም ሰው ደረሰበት ደረጃ እንደርሳለን። እነዚያ ሁሉ ማለት አሁን ትላልቅ ዩቱበሮች የሚባሉት እዚህ ደረጃ የደረሱት እንደዚህ እንደኛ ተደማምረው ነው። እና ቀመሆን ለራስ ነው ውዶችዬ። ፋፊ የአባቴ ናፋቂ መልሽ፣ ውስ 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 ብላሻለች ማለት ነው። ጠይባዬ ቤተሰብ ብላለች። ኑራዬ መይሙናዬ ጆይን ነው እሳ የሚለው ማር ብላለች። ሞሚናዬ ማለት ነው ጆይን ነው እሳ የሚለው ማር ብላሻለች ማለት ነው። ፋፊዬ ልትልካለች። ኑርዬ ኑራዬ በጠይባ አስ ጠይባ ሳኪተኛዋ ደመርችኝ ወይ ማር ብላለች። ጠይባዬ ደምሪያት ማለት ነው። ኑራዬን ማለት ነው። እሺ ነው አሙካልዬ ጀሚላዬ እንዴት ነሽ? በዲያ ተያዤ በዲያ ተያዤ ድብርባሬ ወጣልሽ አንቺም አንቺው ብላሻለች። አዎ የሰው ደኮ አያስቀምጥም እና መልሽሽም ወይ ሞሚናዬ አይልም ውዴ ነው የሚለውን ተጫኝ ብላሻለች ማለት ነው። አሙካዲጌ ሰላም ነው ጀሚላዬ እንዴት ነው ወንድሞችሽ ሰላም እደሩ ብላለች ማለት ነው። ሰላም እደሩ ብላለች ማለት ነው። ቤትዬ እኔ ውድ እንኳን በሰላም መጣሽ። ሰላም መጣሽ በጣም ደስ ይለኛል። ኔ ማር ለቀባሽና ተደማመሪ ጋቶች ጋር ማለት ነው። ሰላም ብለሻል። ሰላም ሽግግት ለሚወድ ማለት ነው። ኢትዮጵያ የእኔ በፊት ሳላቅ ምን ብዬ ነበር የምደምረው? አሁን ግን ከአምስት ደቂቃ በላይ አይቼ ነው የምደምረው ብላለች። አዎ በመጀመሪያ ሰብስክራይብ ከማድረጋችሁ በፊት 5 ደቂቃ ወይም 3 ደቂቃ ይጫወት ማለት ነው። ከዚያ በኋላ ነው ሰብስክራይብ ማድረግ ያለባችሁ። ለምን ከሁለታችሁ ነው የሚነሳው፣ ከአንድ ሰው ብቻ አይደለም። ሞሪናዬ ቆይ የሰማሁ ነው ዘበኛውን ሰምቼ አለው ማይሙናይ ብላለች ማለት ነው። ኑራዬ መንበርዬ ምን እንደሆነ ሊንክ በመሰልነት ታለች። ኑራዬ መንበሪ መንቢ ደመርሽኝ እንዴ ማር ብላለች ማለት ነው። ኑራዬ ማይሙናይ ደመርሽኝ አለሁ ማር ብላለች። ኢትዮጵያዊ አረ ዝም በያት ስዞር በህግ አምላክ ብዬ አረ እላለሁ። ኧረ በግ እየተባልኩ ነው። ሙካሽ መልሽ ቤትዬ እንዴት ናችሁ ብለሻል። እኔ ወደና እና ፈንድላንት እንዴት ነሽ? ላይክ እያደረጋችሁ ትርፍ ካላችሁ ደግሞ ደምሩኝ። እኔ ውዶች ማለት ነው ላይቭ ላይ እያለን በትርፍ ብትደምሩኝ እንትን አያነሳም ብለኛ ማለት ነው። እና ደምሩኝ ሁሉ በራሱ እና በራሱም ላይ ሲሆነ የሆነ ነገር መንበርዬ
ኑራይ እራሂን ቤተሰብ ሳይሆን አንቀርም ብላሻለች ማለት ነው። ኑራይ ኢትዮጵያ የደምረኝ ማር ብላሻለች። ሀኒዬ አህሌን የኔ ቆንጆ ማለት ነው። እንኳን በሰላም መጣሽ። ሰላም እያለች ነው። ሰላምሽ ብዝት ይላል። ቀብች ሻለ ተነማመረ ቤቶች ፋፊኝ ሊንክ ልካለች። ኢትዮጵያ የህፃን ድምፅ ሰማሁ ልበል? አዎ ህፃን ልጅ ነው የሚይዘው እና እሱን ከጎን ያስቀምጠው አይመቸኝ። ለዛ ነው እንደዚህ ሊቭ ላይ የማልገባው ማለት ነው። ምንም ነገር አይመችም ልጅ ያለበት ቤት። አሁን የሆነ ነገር ሲሉ አሁን የሆነ ነገር ይሏቸዋል እና ምንም ነገር አይመችም። ኮፒራይት ይዘኛል እያልኩ እየፈራሁ አልገባም ማለት ነው። ለዛ ነው እሱ ዲያው ህፃን ልጅ እኔ ጋር ነው ያለው። ደግሞ ካዲየታይ የኢትዮጵያ የስሚናት በአደባባይ ተይዘሻል ተይዘሻል። ሙካልዬ መልሺ መልሺ። ሙካልዬ ሀንዬ ብላሻለች። ኑራይ አህለን ቤትዬ ብላለች። ኤማንዬ አህለን የኔ ውድ እንኳን በሰላም መጣሽ። ስለመጣሽ በጣም ደስ ብሎኛል የኔ ውድ ማለት ነው። ቀብቼሻለሁ ከተማመር እህቶችሽ ጋር ማለት ነው። ሰላም እዚህ ቤት ይለሻል። ሰላም ስለምንል ቤቴ ቤትሽ ነው። ተደማመር የኔ ውድ እህቶችሽ ጋር ማለት ነው። እሺ ውዴ ኑራይ አህሌን ሀንዬ ብላሻለች። ሰሙዬ አህሌን የኔ ውድ እንኳን በሰላም መጣሽ። ስለመጣሽ በጣም ደስ ብሎኛል የኔ ውድ ማለት ነው። ዋሌኩም ሰላም ወራህመቱላሂ ወበረካቱ ብያለሁ። ያጀማ እንዴት ናችሁ ብለሻል። ደህና ነን አልሐምዱሊላህ የኔ ውድ ቤት ማለት ነው። አናንዬ ወይ ሙካድ ደህና ናችሁ ብለሻል ማለት ነው። ኑራዬ አህሌን እማም አህሌን እማሙ ብላለች። አሚዬ አሰላሙ አለይኩም አዩ ሰላም ነው ብለሽኛል። ወአለይኩም ሰላም ወራህመቱላሂ ወበረካቱ። አሚዬ እንኳን በሰላም መጣሽ ይሁን ማለት ነው። እማሙ የኢትዮጵያ ሀዩቲ ትናንት ደምሬሽ፣ ነገር ግን በዚህ ኢትዮጵያ ሀያቲ ትናንት ደምሬሽ፣ ግን በዚህ አትጠቀሚም እማም ላሻለች ማለት ነው። ውዴ ሰኒዬ አህለን የኔ ውድ የኔ ማር እንኳን በሰላም መጣች። ስለመጣች በጣም ደስ ብሎኛል ማሬ ማለት ነው። ኢትዮጵያ የኬኬኬ እሙዬ ካሊድ በጉልበትሽ ብላለች ማለት ነው። በጉልበትሽ ብላሻለች ማለት ነው። አሚዬ ላይክ ብለሻል። ስለ ላይክሽ በጣም አመሰግናለሁ የኔ ውድ ማለት ነው። እማሙዬ ራሃን እንዴት ነሽልኝ እማ ብላሻለች ማለት ነው። ኑራይ አሚን አሚናት እየደምርኝ ብላለች ማለት ነው። አሚ እየደምሪያቸው ማለት ነው። ሊንካቸውን ወስደሽ ደምሪያቸው። እሺ እኔ ውድ መንበርዬ ኑራዬ ረሃና ቤተሰብ ነገር ገቤቼ፣ አሁን ግን እኔ ዘንድሮ ያልሄድኩበት ቤት የለም እነሱ የሉም እንጂ ኔ ማር አላ መልሱላት። እሱ ያኔ ማለት በየ ሁላቸውን ቤት የምንዞረው እንዲደምሩን እያለ ነው። ሁላችንም አብረን እንድናድግ ነው እና መልሱ አልቀባሽም እንዴ ነው እንት ሀኒዬ ሰኒዬ ብላለች። እማሙዬ ቅባት ብላለች። እስኪ አልቀባሽም እኔ ወደ ቴክስት ሲጻፍ የቀባሽ መስሎኛል ግን እንዳልመልስብሽ እንጂ እሞ ካልዲ ኢትዮጵያ የሊንክሽን ዙረቱ ነው የሚለው ንገሪኝ፣ ያንቺን ነው። እማሙዬ የለም ብላለች። ኑራይ ኬኬኬ የኔ ማር ብላለች። የአባቴ ናፋቂ ቅልብ ተደማምሮ ያው ዝም የምልህ ህፃኑ ላይ ሲያለቅስብ ቤት ላይ ነበር ያቆምኩት። ኢትዮጵያ ኑራ የቤተሰብ እኮ ወዴ ባለፈው ደምሬሻለሁ ውዴ ባለፈው ደምሬሻለሁ ብላለች። ኑራዬ ዝሪቱ ነሽ አይደል ኢትዮዮ ብላለች ማለት ነው። እማምዬ ኢትዮጵያ መልሽ ብላሻለች ማለት ነው። ኢትዮጵያዬ አዎ እሙ ካልኝ ብላለች። ኢትዮጵያ ኪኪኪኪኪ እያለች ነው እየሳቀች ማለት ነው። ቀልብዬ ቪዲዮ ቪዲዮ ኢትዮ ነሽ በአባቴ ናፋቂ ብላለች ማለት ነው። እሙ ካልዲዬ አይ ኪሳራ ሂጂ ላጣራ ተመልሽ
ምንሽ የመጣሁት ብላለች። አዎ ሙካድዬ ሂጂ ደምሪና አለ። ነውር አይደለም ምን ወይስዬ። አህለን የኔ ውድ ስለመጣሽ በጣም ደስ ብሎኛል። የኔ ማር ማለት ነው። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እስዬ ሀያትዬ ብላለች የኔ ውድ። እስዬ የኔ ማር የኔ ውድ እንዴት ነሽ? ስለመጣሽ በጣም ደስ ብሎኛል። መንበርዬ አሞ ካሊድ ግን ቤተሰብ ነን። ኬኬኬክ ብላለች ሰኒዬ። ሰላም ሰላም ብያለሁ ሁላችሁንም ብለሻል። ሰላምሽ ብዙት ይበልልኝ የኔ ውድ ኢትዮጵያዬ። እሙዬን ወደ ብዬ ወር ሳታበዥ መልሺ ብላል። ወር ሳታበዥ እስዬ ሀያት አልፊያ ነኝ። ሀያት አልፊያ ነኝ። ሀያት አልፊያ ነኝ። ሰላም እያለችሽ ነው። ደህና ነሽ? በርቺ የኔ ውድ ሰላም በይልኝ። አልፊያ የኔ ቆንጆ ኤስዬም አልፊያዬም ሰላማችሁ ብዙ ብዙ ይበል። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ ማለት ነው። ስለመጣችሁ በጣም ደስ ብሎኛል የኔ ማሮች ማለት ነው። ኤስዬ በሁለት አይኗ እየሳመች ነው የኔ ውድ የኔ ማሮች ማለት ነው። ኑሮልኝ የልጆች ላይ ከምንም በላይ ማለት ነው። ቅድመቶቹ ማለት ነው። ኢትዮጵያዬ በህግ መልሱ። ብድር ያለበት ሰው አለ። ወይኔ ሙካድዬ ዛሬ መፋቻም የለሽ እሙ መንበርዬ። በቃ አሁን ሁሉም ሰው መጠራጠር ጀመር። የራስሽን ይስጥሽ ኢትዮጵያዬ፣ የራስሽን የስራሽን ይስጥሽ ኢትዮጵያዬ ብላሽ አለች ሙካድዬ ማለት ነው። ኢትዮጵያ የአባቴ ናፋቂ ሊንክ ልካለች፣ ደምሩልኝ ኤስዬ ፈረውላ እና ቱፋሃ ልከልኝ ያለች የኔ ውድ ወይም ልከላቸዋለች ማለት ነው። የኔ ማር ስለላሽ በጣም ማለት ነው። እማምዬ የኢትዮጵያ ኮሜንት አስቀምጠሽበት ምንም አይነት ቪዲዮ የለውም እያለችሽ ነው ማለት ነው። ኢትዮጵያዬ ማለት ነው። ኤስዬ ሀያትዬ ብላ በሁለት እጇ እንትን እያለች ነው የኔ ውዴ ስዬ ወይም ሀልፊያዬ የኔ ውዶች ማለት ነው። ኢትዮጵያዬ ሊንክ ልካለች። እማሙዬ ቀቢኝ ብላለች። አልቀባውሽም ማሪ መልሽ ይሆናል። ቀቢኝ ስትይኝ ቀብችሽ ነበር ግን ተመልሶ ይሆናል። ቀብችሽ አለሽ ውዴ። መንበርዬ ክክክ። አዎ መልሱላት እህትሽ። አዎ መልሱላት እህትሽ ብላለች ማለት ነው። ዛሬ ተያይዛችኋል ማለት ነው። እማሙዬ ልደማመርበት ብላለች። ኢትዮጵያ ያው ወደ ዙሪት ነው ብላለች። ሰውዬ ደምሩኝ እመልሳለሁ ብላለች። ሞሚናዬ በርችልኝ ሀዩዬ ብለሻል የኔ ውድ የኔ ማር። እሺ የኔ ማር በጣም አመሰግናለሁ የኔ ውድ እስካሁን ድረስ አብረሽ ስለቆየሽ ማለት ነው። የኔ ቅን ኑሪልኝ ኢትዮጵያዬ። ኮሜንት አላስቀመጥኩም ግን ደምሬሻለሁ ብላለች። ሰንዬ ሊንክ ልካለች ማለት ነው። ኢትዮጵያዬ ብዙዎቻችሁ ቤተሰብ ነኝ፣ አዲስ ካለ እደምራለሁ ብላለች ማለት ነው። እማሜ ዘሪቱ ተይ ቢዩብ ደምሬሻለሁ ነገ እንዴት ትመልሽ? በታማኝነት ኢትዮጵያ ግን በትርፍ ነው። ትናንት የደመርሽኝ ግን እንዴት መልሽልኝ ብላሽ አለች ማለት ነው። እማሜ እህ ቀብኝ እንጂ ልጅቱ ነው ልጅቱ ነው ብለሻል። ቀብቼሻለሁ የሚወድ ማለት ነው። ማሚናዬ ውሃ ልካልናለች። ስለ ውሃሽ በጣም እናመሰግናለን የኔ ውድ። ሽክረን ጀዛካላህ እህቴ ማለት ነው። ለአባቴ ናፋቂ ሊንክ ልካለች ደምሩልኝ። ወይ ሊንክ ልኳል ደምሩልኝ ማለት ነው። ደምሩኝ እመልሳለሁ ያሉንም ደምሩ ተዋላ። ማሚናዬ ደምርኝ ሀያቴ ነገ እመልሳለሁ በታማኝነት እያለች ነው። ማሚናዬ ደምሪያት ማለት ነው የኔ ውድ። እማሚዬ ሊንክ ልካለች ማለት ኢትዮጵያ ኬኬክ። በዋናው ትርፍ ብሎ ነገር የለም፣ ዋናው በማየት ነው። ዛሬ ዋላ የሀዊቴ አህሌን የኔ ውድ እንኳን በሰላም መጣሽ። ስለመጣሽ በጣም ደስ ብሎኛል የኔ ውድ ማለት ነው። ሰላም ናችሁ? ልፈር ሰላምሽ ብዙ ስለለለ ማር ማለት ነው።
የአባቴ ናፋቂ። እሺ እንዲከፈል ነበርኩ የደመረኝ አለ እንዲመልስ አሁን ብላለች ማለት ነው። እሙ ካሊ ሄጂ መጣሁ ኢትዮጵያ ብላለች። እሙ ካሊ ዛሬ ዛሬ አትለቀቅም። ሰንዬ ሂቦ ቤት ሊሄድ ነው ብላለች። ኮሜንት እስከመጪ ሰንዬ ይመልስልሻል። ቅን ወንድማችን ነው ወላሂ። አንቺ ኢትዮጵያ ታይ ይሻልሻል። ይከን ብሎ ነገር አይሰራም። ኬኬኬ በዋናው ተመጣሽ ነይ እንዲያልቅ ሰው ብላለች ማለት ነው። አሙ ካልትዬ በይ አሁን ደምሪን በዚህ ኢትዮጵያ። አዎ ተደማመሩ እንዴ። ይኸው ይቀጥ ይቀጥ ሶሻል ኔ ዶራው ነው የቀባው። እሺ ወደ ተደማመሪቶች ጋር ማለት ነው። ኢትዮጵያ በትር ይላሉ የድሀ ትርፍ የለም። ተደማመሪው ያኔ በትርፍም ያኔ በትርፍም የምትፈልጉ በትርፍ ይደምሯቸዋል። በዋናውም ልክ እንደዛው ማለት ነው። ግን በዋናው ቢሆን አሪፍ ነው ማለት የሆነ ቪዲዮ በሚለቁ ሰዓት ላይቭ በሚገቡ ሰዓት ያኔ እነሱ በምትን በሚገቡ ሰዓት ታዋቸዋላችሁ ወይም ደግሞ እነሱ ጋር የሚለቁት ነገር ታውላችኋላችሁ ማለት። በትርፍ ከሆነ ግን ያው ሰብስክራይብ ይጨምራል እንጂ ምንም ነገር አይኖርም ማለት ነው። አሙ ካልዬ ሊንክ ልካለች፣ የአባቴ ናፋቂ ሊንክ ልካለች። ማሙዬ እሙ ካልዬ ደምርኝ ሀያቴ ነገ እመልሳለሁ በታማኝነት ብላለች። ተደማመሩ የኒወዱት ማለት ነው። በታማኝነት ነገ መልሱ በዚህ ሰዓት። እማሙዬ ሊንክ ልካለች። ኢትዮጵያ ያየ እመጣለሁ አይቼ ነገ ተቀነሰ ዋ ብላለች። አሁን 3 ደቂቃ እየታየች ማለት ነው። ይኖች ሙካዝዬ በደንብ አይቼ ነው የደመርኩሽ ብላለች። ሙካዝዬ ወላሂ ቅነታችን ናት ምስኪን እና ደምሯት ደግሞ ትንሽዬ ነው የቀራት። ስንት ነበር ያለች ሙካዝዬ? ሙሏት በአላ በትርፍም በዋናውም ደም ሙሏት፣ ዋንኬ ሙሏት ነበር። እማሙይ እኔ በትርፍ አልፈልግም። ሳህ ትክክል ነሽ እማ ተባረክ ብላለች። ያኔ በትርፍ የማይፈልግ በኖርማሉ ማለት ነው። ግን ትርፉ ማለት ነው ቢያንስ እኔ አሁን በትርፍ ብትደምሩኝ የሆነ ቪዲዮ የሚሆን ላይ ላይ ስገባ አታውኝም ማለት ትርፍ ስለሆነ በምትጠቀሙበት። ግን በዋናው ከሆነ ግን የሆነ ነገር ስለ ሁሉ ነገር ስለሚደርሳችሁ ያኔ ታውልኛላችሁ። ሊቭ ላይም ስገባ ትመጣላችሁ ማለት ነው። ትርፉ ያው ሰብስክራይብ ለማምራት ነው። ዋጋይ አሌን የኔ ውድ ስለመጣሽ በጣም ደስ ብሎኛል የኔ ማር። ሰላም ብላለች። ሰላምሽ ብዙ ትበለኝ ኢትዮጵያዊ እማዋ። በዚህም ነው በየቦታው ስዞር ብላለች። ዋጋይ እንዴት ናችሁ ብላለች። ሙካዲ ሊንክ ልካለች። እማሙዬ አይ እኔ አልፈልግም ቤቴም እንድመጪ የምፈልገው በዋናው አይ በዋናው ያኔ አመት ድረስ ካልሞላ ሁሉም ነገር እንትን ስለሚልብን ለዛ ነው ትችላለን። በምንም እንዲሞላልን ስለምንፈልግ ነው እንጂ ማንም ትርፍን የሚፈልግ የለም ማለት ነው። ያ ሰብስክራይብ የሚጨምርልን ነው ማለት ነው። ዋጋዬ ለምንድን ነው የማደምሩኝ? ለምን ነው የማደምሩ ይበላለች። ዋጋዬ እንደምሩኝ እንደምሩ ሊንክ ላኪ ውድ ደምሩሻል ውዴ የኔ ቅናቸው ከምንም በላይ ማለት ነው። ደምሩሻል ማለት እሙ ካሊዲ ጸባይሽ ስለተመቸኝ እንጂ ምርቃት አለው ብላለች ማለት ነው። እሙ ካሊዲ ረጋ ያለች ቅንነታችን ናት ማለት ነው። ዋጋይ ልቤ የገባሁበትን እንዴት ላጥፋው? ሊቭ የገባሁበትን እንዴት ላጥፋው? ምን ምን ወደ ሊቭ የገባሽበትን ቪዲዮ ነው ወይስ ምንድን ነው? ቪዲዮ ከሆነ ያኔ ቪዲዮ አንቺ ቪዲዮ ውስጥ ገብተሽ የሆነ 3 ነጥቦች ስትናቸው ድሌት የሚመጣለ ያን ታጠፊያለሽ ማለት ነው። ሽውድ ኢትዮጵያ የራሺ ጉዳይ ብላለች። ማሚ ኬኬኬኬኬ ኢትዮጵያ እሺ ካዋት ካዋጣሽ ብላሻለች ማለት ነው። ኢትዮጵያዊ እኔ ድሃ ነኝ ትርፍ የለኝም ብላለች ማለት ነው። ከሙካት ይልካለች። የሀዊት ደምሩኝ አዲስ ጀማሪ ነኝ ያጀማ እመልሳለሁ ብላለች። የሀዊትን ደምሩ ሊንክ ላኬ ነው ወደ እንዲደምሩሽ ማለት ነው።
አሙ ካልዬ አመሰግናለሁ ኢትዮጵያዬ ብላለች። አብዱ ከሪምዬ አህለን እንኳን በሰላም መጣ ስለመጣ በጣም ደስ ብሎኛል። መደማመር እህቶች ጋር ቀብቻለሁ። እሺ መደማመር ከፈለግ ማለት ነው። ሀዊ ሊንክ ማውረድ አልቻለም። ሊንክ ማውረድ አልቻለም። ሊንክ እኔ ጋር ለመላክ ነው። አንቺ ቪዲዮዎች ላይ ትሄጂ እና ሼር የሚል አለ። ያንን ስትነቱ ኮፒራይት አለ። እሱን ኮፒራይቱን ኮፒ ታደርጊው እና እዚህ እኔ ጋር ትመጭና ቴክስት የሚጻፍበት ቦታ አለ አይደል? እዚህ እኔ ጋር መተሽ ቴክስት ልጽፍልኝ የምትይው እዛ ስትነቱ ፖስት የሚል አለ። ፖስቱን ስትነቱ ሴንድ ስቲው እኔ ጋር ይመጣል ማለት ነው። ከዛ ይደምሳልሽ። ሰኒ ቤተሰብ ያላደረገ ቤተሰብ ያላደረጋችሁ ቤተሰብ እንሆን ብላለሁ። ሰኒ ይህ ወይ ቤተሰብ አድርግ ያለው ብላለች። ኢትዮጵያ ቅድም ቤትሽ መጥቼ በጸባይ ቁጭ አላልኩም አንቺ ኪክ ሰኒዬ ደምሪኝ ሀያቴ ነገ እመልሳለሁ በታማኝነት ብላለች። እማዬ ማለት ነው። ሰኒዬ ሊንክ ልካል ደምሩልኝ ዋጋዬ። ወይ እኔ አንድም ሰው አይደምረኝም። ለምኝ ሰው እሺ አይለኝም። የኔ ወይ ሊንክ ሽላኪና ተደማመሪ እሺ ውዴ። የኔ ወይ ይደምሩሻል፣ ወላሂ ይደምሩሻል። ቅን እህቶችና ቅን ወንድሞቼ ነው ያሉት እዚህ ማለት ነው። ይደምሩሻል። አንቺ በይም በታማኝነት በዚህ ሰዓት መልሻችሁ ማለት ነው እንጂ ይደምሩሻል። እሺ ውዴ። ማሚዬ ሊንክ ልካለች። አብዱ ከሪምዬ ሊንክ ልኳል ደምሩልኝ። ኢትዮጵያዬ ሊንክ ልካለች። ዋጋዬ ሊንክ ልካለች ደምሩልኝ። ሶስዬ አህለን የኔ ውድ እንኳን በሰላም መጣሽ። ስለመጣሽ በጣም ደስ ብሎኛል የኔ ማር። ሙካድዬ ሊንክ ልካለች። ማሚዬ አላወቅኩም ነበር ትርፍ መሆኑ። ለዛ ነው እንጂ መቼ አስገባኝ ነበር። ክክ አንቺ አስመሳይ ክክ ቆይ ነገ ዘር ባስበለሽ ብለያት ያለኝ ማለት ነው። ዋጋይ ወይ ሺ አይሉም ወይ ሺ አይሉም የኔ ማሪ ደምሩሻል በየቤቱ ቢያንስ አሁን አንቺ ስራ ከሌለሽ ስራ በምፈጭ ሰዓት በአሁኑ ሞቶች ታየሽ ሊንክሽ ሚላፍ ይደምሩሻል። አንቺ መልሽላቸው በታማኝነት ማለት ነው። እሺ ውዴ ኢትዮጵያዬ እኔ አለው በሁለት ደምርሻለሁ አዲስ በግስ ተጋበኝ ብላለች። ሰኒዬ እሺ ኢማንዬ ብላለች። ሙካድዬ ይቅርታ ስራ ላይ ስለሆንኩኝ ሊንክ ለመቀየር ነው ብቅ ያልኩት ያለሁት ግን ክፍት ነው የኔ ውድ ስራ ስለመጣሽም በጣም ማለት ነው ይሻላ ዋንጅ ውድ ዘይነብዬ አለን የኔ ውድ እንኳን በሰላም መጣሽ ስለመጣሽ በጣም ደስ ብሎኛል የኔ ማር። ቀብቼሻለሁ ቀደማ መሬቶች የኔ ውድ ማለት ነው ሀዩደ አዩ ደምሬሻለሁ ብለሻል የኔ ውድ የኔ ማር በጣም አመሰግናለሁ ማለት ነው። አዲሶች የምትመጡ ደምሩ፣ ትርፍ ካላችሁ ደግሞ ደምሩ። ሚሽ ውዶች እመልሳለሁ፣ ኮሜንት አስቀምጭልኝ። እሺ ዘይነብዬ ማለት ነው የኔ ውድ ሙካድዬ ሊንክል ካለች ዘይነብዬ ቤቴ ኮሜንት አገኝቼ ብላለች። ዋጋ ሆ እኔ የዞርኩት ነው የምደምረው ወላሂ አላለ አላልፍም የኔ ማር። ኮሜንት አስቀምጭላቸው ይመልሱልሻል ማለት ነው። እሺ ውዴ ዋጋ ሊንክ ልካለች፣ ፋፊዬም ሊንክ ልካለች፣ ኢትዮጵያዬ ሊንክ ልካለች ማለት ነው። ሊንክ የላኩትን ደምሯቸው። እሺ ውዶችዬ እኔንም ላይክ እያደረጋችሁ ትርፉን ካላችሁ ደግሞ ደምሩ ማለት ነው። እሺ ውዶችዬ ግን ሊንክ ከላይ ሊንክ እያጠፋችሁ ወላሂ እስካሁን ድረስ ሊንክ አላየሁም ከላይ ማለት ነው እያጠፋችሁ። እሺ መውደድ ዋጋ ሰባት አላችሁ እመልሳለሁ ያላረጋችሁ ብላለች። ሰባት የምትለውን አጥፊልኝ ነው ወደ ሰዓት እንዳይቀንስብኝ። ሰባት አላችሁ እመልሳለሁ ያላረኳችሁ ሰባት ሰባት ማለት ሰባት የምትደምሪው ሰባት እንትን አለ አካውንት አለኝ ለማለት ነው። ሙካድዬ ሀዩ አንቺ ጋ ትንሽ ልቆይና እኔ እገባለሁ እመጣለሁ። ኔ ወድ ሞጥች እመጣለሁ ከአንቺ ጋር ማለት ነው ውድ
ማለት ጠዋት ማታም ቀንም ሳቲ ማለት ነው። ብዙ ሰዓት ቆይ፣ ቢያንስ 3 ሰዓት 4 ሰዓት ያክል ሊብ ላይ ቆይ፣ ሰዓቱ ቶሎ እንዲሞላልሽ። እሺ ሙዬ፣ ሰብስክራይብስ አሁን 1K ነው ያለ፣ ግን ሰዓቱ ምንም ነገር አይሄድም ማለት ነው። ትንሽን ደግሞ ሊብ ላይ እነዚህ ብዙ ሰዓት ስትቆይ እሰሪውና ለሚያጫወቱ ልጆች እነዚህ የናላል ስራ የማይበዛባቸው ልጆች የምታውቂያቸው ካሉ ለእነሱ ላኪላቸው እና ያጫወቱልሽ። እሺ ሙዬ፣ ማለት ቶሎ እንዲሞላልሽ ሰዓቱ ማለት ነው። 10 ሺ ላኪላቸው፣ የአስር ሰዓት ምናምን እንደዚህ 10 ሺ ላኪላቸው ማለት ነው። ቢያንስ ዛሬ ሊብ ላይ 4 ሰዓት ቆይተሽ ከሆነ ነገም እንደዚህ 4 ሰዓት ቆይተሽ ከሆነ እንደዚህ በአንድ 10 ሺ ላኪላቸው፣ ያጫወቱልሽ፣ ሰዓቱ ቶሎ ይሞላልሻል። እሺ ውዴ። አብዱካሪም አራታው ደምሩ ውዶች፣ ደምሩልኝ። ባለ አብዱካሪምን ወላሂ ጥሩ ወንድማችን ነው። ደምሩልኝ። ተደማመሩ። ቅምሆን ለራስ ነው። አብረን እንደግስ። እኔ እኮ ምንም ነገር አይከፈልም። በስልካችሁ ነው የምትደምሩ፣ በስልካችሁ ነው ሁሉ ነገር የምታደርጉ። ስለዚህ ቅምሆን ለራስ ነው። ወላሂ አብረን እንተባበር። ዘይነብዬ ሀዩቲ ደምሬሽ ደምረሽኛል ውዴ። ኮሜንት አርገሽ በዛ ነው የመጣሁት። ኮሜንት ኮሜንት ካስቀመጥኩልሽ ደምሬሻለሁ ማለት ነው። እሺ ውዴ፣ አንቺ ነሽ አልደመርሽ ማለት ነው። ማለት ምናልባት ሌላ ቤት ሊንክ ልከሽ ደምረሽ ኮሜንት እኔ ካስቀመጥኩ ከአንቺ ቤት ደምረሻለሁ ማለት ነው። አንቺ ነሽ ያልደመርሽኝ፣ ያው ደምረሽኛል ማለት ነው። ወዴ ኮሜንት አስቀምጭና እኔ እመጣለሁ ቤትሽ። ቪዲዮ በለቀቁ ሰዓት መጥቻ ይልሻል። እሺ ወዴ ሙካዲ፣ አዎ ቶቶሎ አልገባም። አዎ ቶቶሎ ግቢ ሙካዲ። ቢያንስ በአታዋሪ እንኳ ለራሱ ማለት ሳይለንት አድርገሽ ተይው። ማታ ማታ ለራሱ በምተኝበት ሰዓት ሰው ላይኖር ይችላል፣ ሁሉም ሊተኛ ይችላል። ሰ አንቺ ሳይለንት አድርገሽ ተይ ቁጠር ማለት ነው። ሰዓቱ ቶሎ የሚሄድልሽ ልክ የአስር ሰዓት ምናምን ሲሆን 10 ሺ ላክላቸው። እንደ ስራ የማይበዛባቸው እህቶቻችን ስላሉ ያጫውቱልሻል። እሺ ውዴ። እና ትርፍ ስልክ ካለሽ ደግሞ አንቺ አካውንት ቀይረሽ፣ አሁን ቢያንስ ቀለም የምትቀቢበት ስልክ ይኖርሻላ። ሌላ አካውንት ሊኖር ይችላል፣ ቀይረሽ በሌላ አካውንት አንቺ ያሰርሽውን ትንሽን ያሰርሽውን ማለት ነው አጫውቱ ማለት ነው በሌላ አካውንት ሰዓት ይኖራለች። ውዴ አሞካዲ እሺ ብላለች። አሞካዲ የሚከል ካለ ደምሩ ሊባላ ትንሽ ነው የቀራት። እንዴ ትንሽ የቀራችሁ እና አበረታታኛ ስለአነም ያው ፍሳዳ ይኖራለ። ዘነብዬ አዎ ደመርኩሽ ብላለች። የኔ ወድሽ ነው በጣም አመሰግናለሁ። ይማር ቤትሽ ይመጣለሽ። ውዴ አሞካዲ አብድል ካሪም ጥሩ ልጅ ነው። ደምሩ ታው ወላሂ ጥሩ ወንድማችን ነው። ደምሩ ተለማመሩ። ቅም ነው ለራስ ነው። ምንም ነገር አይከፈልበትም። እና ተደማምሮ አብሽሩ። እና ደግሞ ማለት ነው ሙካል ሊቭ ላይ ሳትገቢ ስትቀሪ እንትኑ ምንድን ነበር ሰዓቱ ይቀንሳል። በቃ ሁሉ ነገር ይቀናንሳል። እኔ በፊት ሰዓት ያኔ ቪዲዮም በምሰራ ሰዓት ሊቭም እየገባው ስለነበረ ብዙም ያኔ ነና ነበር ሰዓት እየሄደልኝ ነበር። እና ማለት መግባው ካቆምኩ በኋላ እንደለ በቃ ሰዓትም እንዳለ ወሰደው በቃ ይዞት ምንም ነገር የለም ማለት ነው። እና አታ ማለት ሊቭ መግባቱን አታቆሙ ማለት ነው። ቢሁም ደግሞ ይቀንሳል እንጂ እና ሰዓት ጊዜ ሙካድዬ አብሬ ከፍቼ እያየሁበት ነው። ድጋሚ ማየት ይቻላል። አይ ሙካድዬ ቢያንስ አሁን ቃለም የምትቀርጭበት የራሱ የቻለ ስልክ አለሳ። ሊቭ የምትቀቢበት ቀለም የምትቀቢበት ሌላ ስልክ አለሳ። ያንን አካውንት ሌላ አካውንት ይኖርሻላ፣ ትርፍ አካውንት ማለት ያን ትርፍሩን አካውንት ሽን ትቀይሪው እና ካሰርሹ በኋላ እስከ ዛሬ የሰራሹ ሊቭ ላይ የሰራሹን ካሰርሹ በኋላ ያንን ታጫወችበታለሽ ማለት ነው። ሽዴ አካውንት ቀይረሽ እና ቶሎ ይሞላልሻል ይሻላል። ግን በብር የሚሞላለ ምናምን ብለውኛል ማለት ነው። ስሙን የሰማሁት እንደዛ ማስሞላት ትችያለሽ። ዋናው ሰብስክራይብ ከሞላለሽ ማለት ነው። ሹዴ ሊንክ ወላሂ ትታችሁ ነው የወጣችሁት ማለት ነው ከላይ እና አብሽሩ ኢንሻአላ፣ እንደዛ ነው። አይዟችሁ በርቱ፣ አብረን እንደግ፣ ጠንክሩልኝ እኔ ውድ ማለት ነው።
ዜኑዬ የኔ ወዴ የኔ ማር እንኳን በሰላም መጣሽ። ስለመጣሽ በጣም ደስ ብሎኛል የኔ ወዴ ማለት ነው። ዋሊኩም ሰላም ወራህመቱላሂ ወበረካቱ የኔ ማር ማለት ነው። ቀብቻለሁ ተደማመሪ ሀያት ማለት ነው። ኢትዮጵያ በዋጋ ባስ በአምስት መሆን አለበት ብላለች። ዋጋ ባስ አምስት መሆን አለበት ብላ ለኢትዮጵያ ኮሮናይ አለ። የኔ ውድ ተጠባብተን ነበር። የኔ ውድ ሊብ ላይ ሲገባ ሁሉ ጊዜ ትመጣ ነበር ማለት ነው። ቦሮናይ ያው እኔ ስላልተመቸኝ ዩሮታም ነበርኩ ማለት ነው። ልጅ ማልገባ ሰዓት እና ሰላም ነሽ የኔ ውድ? ሰላም ተፈጣለ ትገኛለ ዜን ወይ ላይክ ብለሻል የኔ ማር። ስለ ላይክ በጣም አመሰግናለሁ የኔ ውድ። ከደማ መሪ ቀብት ይሻለሽ የኔ ውድ። ባለሁበት ነው የምቀባው ብላለች። በአንድ ስልክ ማለት ነው። ሌላ ትርፍ ስልክ የለሽም እሙዬ? ትርፍ ስልክ የለሽም? ትርፍ ስልክ አሁን እኔ ሊብ የምሰራበት ራሱ የቻለ ስልክ አለ። የምቀባው ደግሞ የራሱ ሁለት ስልክ ነው ያለኝ ማለት ነው። በዚህኛውም በምቀባበት ስልኪ አካውንት ቀይሬ ሊብ ላይ የገባሁበትን ማጫወት እችላለሁ ማለት ነው። ያኔ ሰዓት የሚጨምርልኝ እንደ ሁለት ስልክ ካለሽ ብዬ ነው። እሺ ኒድ ዜንዬ እሺ ሁቢ ብላለች። ሙካድዬ ሊንክ ልካለች ደምሩልኝ። ኢትዮጵያ ደቂቃዋ አጭር ነው፣ ደቂቃው አጭር ነው። አዎ ረዥም ቪዲዮ ለመስራት ሞከሩ። ሊብ ላይ ስትገቡ ደግሞ ማለት ነው ቢያንስ 3 ሰዓት 4 ሰዓት ስራ ከሌላችሁ እንደኔ አይነቱ እንኳ ምንም ልጅ ቤት ስላለው አይመቸኝም። ያው ሳይለንት አድርጌ ካልሆነ በስተቀር ግን ልጆች እያለኩ ኮፒራይት ይዝብኛል እያልኩ እየፈራሁኝ ብዙ ጊዜ ሊብ የማልገባ ወደዛ ነው ማለት ነው። እና የሚመቻችሁ ሰዎች ሊብ ላይ ብዙ ብትቆዩ ሰዓታችሁ ቶሎ ይሞላላችኋል። አስራችሁ ደግሞ ብታጫውቱ ጊዜ የሚያስችባችሁ ሳንዬ እማሙ የቪዲዮሽን በሙሉ አይቼ ቤተሰብ አድርጌሻለሁ ብላለች። የኔ ውድ ኮሜንት አስቀምጥላት መልስልሻለች ማለት ነው። እሺ ውዴ ሳንዬ ሊንክ ልካለች። ኢትዮጵያ የት ሄጄ የት ሄዴ ተጋበኘዋ ኬኬ ብላለች። ሙካልዬ አለው እኔን ነው ብላለች። የአባቴ ናፋቂ ሊንክ ልካለች። ተደማመሩ የኔ ወደች። ወላሂ ሻይ ሰሪቼ ማለት ነው እናንተ ጋር እያወራሁ አልጠጣሁትም እንዳለ። እኔ የምነሳው በዚህ ሰዓት ነው ማታ። አሙካ ባለፈው ስንት ሰዓት ነበር የተኛሽው አንቺ? በኢትዮጵያ አንድ ሰዓት ነው እኔ የምተኛው ማለት ነው። በዚህ 7 ሰዓት ምንም አይተኙም። በቃ ልጆቹ ዶሮ ታውቃላችሁ፣ ልክ እንደዛ ምንም ነገር በቃ መተኛ የላቸውም። ተኝ ብሏቸው ለራሱ አይተኙም ማለት ነው። እና በጣም አምሽቼ ስለምተኛ ስንነሳ ደግሞ በቃ በዚህ በሳውዲ መቅሪብ ነው የምንነሳው ማለት ነው። እና አስቸጋሪ ነው፣ አይመችም። በቃ ሁሉ ነገር ገና ቁርስ እየበላሁ ነው። ይዛ እናንተ ራት በመብላችሁ ሰዓት እኔ ቁርስ አብሽሩ ተደማመሩ። እሺ ውዶች፣ የሴትዮ ጠፋኝ ነው ደርሼ የመጣው እስከዛ ድረስ ሊንክ እንዳይገባ እያያችሁ ተደማመሩ የኔ ውዶች ማለት ነው። እሺ
መላችሁ ማሮች እየመጣሁኝ የአባቴ ናፋቂ ላይ ነው ያቆምኩት። እኔ ስንት ቦታ ሄድኩ፣ አንድም ሰው አልመጣልኝም። ቤቴ ትቱ ብላለች። የደመረቻችሁ መልሱላት ማለት ነው። የኔ ውዶች ፈፍዬ በማን ነው በታማኝነት የሚመልስ የምደምረው ብላለች ማለት ነው። እንኳን የድንግል ካለች አልፌ የኔ ውድ እንኳን በሰላም መጣሽ አያቴ ማለት ነው። የኔ ውድ ፈፍዬ ሀያቴ የመጣው በዚህም ለሲኛል የኔ መልካም የኔ ማር በጣም አመሰግናለሁ። ሀያቴ ማለት ነው ስለመጣሽ በጣም አመሰግናለሁ። ወዲ የአባቴ ናፋቂ ሊንክ ልካል ላይ ደምሩልኝ። ሀልፌዬ ላይክ ብለሻል የኔ ውድ በጣም ነው የማመሰግነው የኔ ውድ ሽፍራን ጀዛከላ ማለት ነው። የአባቴ ናፋቂ ሀልፌዬ ደመርሽኛል ብላለች። ሰኒ የኢትዮጵያዬ እኔን ነው ፈቃደኛ ነሽ ብላሻለች ማለት ነው። የአባቴ ናፋቂ ደምሩን እመልሳለሁ ዋ ብላለች ማለት ነው። ሀሚዬ ሀዩ ሰላም ነች ብላሻ ብላኛል የኔ ውድ ሰላም ነኝ የኔ ውድ ማለት ነው። ባፍዬ ሊንክ ልካለች። ባፍዬንም ደምሩልኝ እሺ ውዶች፣ ተደማመሩ የኔ ማሮች። እስኪ ትርፍም ካላችሁ ደምሩ። ይባላ ትርፍ ካላችሁ ደምሩ። ሊቭ ላይ ሲሆን ትርፍም በትርፍም ቢሆን አያነሳም ስላሉ ትርፍ ካላችሁ ደምሩ ማለት ነው። እናንተም ተደማመሩ፣ አብረን እንደቅን መሆን ለራስ ነው። እና ደግሞ በርዕሱ ሲ የሆነ ሀሳብ ሰጡ። ጥሩ መሆን ካልቻል ለምን መጥፎ እንሆናለን ነው ርዕሱ የሚለው። ሲ አስተያየታችሁን ማለት ነው። አህሌን ዘዲ የኔ ወድ እንኳን በሰላም መጣሽ። ስለመጣሽ በጣም ደስ ብሎኛል የኔ ማር። ለቀባሽ እና ተደማመሪ ከእህቶች ጋር ማለት ነው። እንብላ እንብላ፣ በኋላ ቁርስ ገና እየበላ ነው የኔ ወዶች ማለት ነው። እኔም ልብላ፣ እናንተም ተደማመሩ። ሰኒዬ ሊንክ ልካለች፣ ሙካልዲም ሊንክ ልካለች። ተደማመሩ እሺ ውዶች። የስር ዳዩ እሞዬ እንደኔ ልጅ ቤት ነው ያለሽ። የልጅ ቤት እኮ ወላሂ ላዚም ግድ ብሎ እኮ ነው። በቃ አንቺን ካላደክምሽ እና ድካም ካልተሰማሽ ዝም አይሉም። እና የኔ ውድ ቤይልኝ እንደኔ ገና አልበላሽማ። ቤይልኝ የኔ ማር፣ እኛ ካልበላን ምን መቻል ያለን ብለሽ አፋቸው። እነሱ እኮ ዝም አይሉም። ፋብዬ ሀዩ ትርፍ ከአካውንት ሳይሆን ትርፍ ስልክ አለኝ ሊንክ ትደምርሽ የኔ ውድ። ደምርኝ ትርፍም ካላችሁ ደምሩኝ፣ ወላሂ ደምሩ ይባላል። ሰኒ ሀዬ የኔ ውድ አህሌን የኔ ማር ስለመጣሽ ደስ ብሎኛል የኔ ውድ ማለት ነው። ዋልኩ ሰላም ወራህመቱላሂ ወበረካቱ እያለ የኔ ውድ ላይክ ሀዩ ለሽኛል የኔ ማር በጣም አመሰግናለሁ። ሽፈን ዛ ካላ ህቴ በጣም አመሰግናለሁ። ሙካዲ ፋፍዬ እኔንም ደምርኝ እንጂ ብላል። ሙካዲዬንም ደምሩልኝ የኔ ውድ ትንሽ ነው የቀራት ማለት ነው። ሰኒ ሀዬ ሁላችሁም ሰላም ብላለች። ሰላም እያላቻችሁ ነው ሰኒ ሀዬ ማለት ነው የኔ ውድ
ወረና የሀዩ ልጆችሽን አስደምሪኝ። አይት እሺ፣ ወረና እንደምርልኝ ልጆች ማለት ነው። ድምር ምር ተደማመሩ፣ ቅን መሆን ለራስ ነው። አብረን እንደግ። ከዛ ኢትዮጵያ ስንሄድ ማለት ነው ሰብሰብ ብንልና በአንድ ላይ የሆነ ነገር ፈጥረን በአንድ ላይ እንሰራለን ማለት ነው። እና አብረን እንደግ፣ ቅን መሆን ለራስ ነው ነው ምሆኔ ማለት ነው። እና ተደማመሩ ፋፍዬ። እሺ ሊንክ አምጪ ሀዩ ብላለች። እሺ ሊንክ ልላክ። እሺ የእኔ ውድ ፓፒኒ ሊንክ ልክ ያለው እሺ ውዴ። ቦረናይ ሊንክ ልካለች። ሙካድዬም ሊንክ ልካለች። ፓፒዬ እሺ ሙካድዬ ብላለች። ፓፒዬ ነው ውድ ደምሯት እና እሷም ትደምራችኋለች። ክርክርክም ከፈለጋችሁ ማለት ነው በኖርማል ምለታችሁ የኔ ውዶች እና አብረን እንደግ የኔ ማሮች ማለት ነው። ላይክ ግን አርጉኝ። ላይክ ላይክ የምወዳችሁ እሙዬ ግን ብይሽ የሆነ ነገር አንቺና ቤት ጥሩ አይደለም። ልጆች ጋር ስትዳረቅ ልብሽ ያመጥሻል። ብይ የሆነ ነገርም ቢሆን ብይ። አሙ ካርድዬ ፋፍዬ እኔ ቤተሰብሽ ነኝ አንቺስ? ትበላለች ማለት ነው። ልንሽ ላኪና አይታየው ትደምሻለች። ሰኒ ሊንክ ልካለ ሰኒ እንደምሩ ልንሽ ቤተሰብ ያልሆናችሁ ቤተሰቡ ነው። እኔ 2 ሰዓት ምን አሁን 1 ሰዓት ከሩብ ሆኖኛል። 2 ሰዓት ምናኝ እና ሙካልት ቤት እንሄዳለን ማለት ነው። እዛም ደግሞ ትደማመራላችሁ። ሰውነቴ ይንቀጠቀጣል። በሰዓቱ አልበላም፣ እርቦኛል። ከበቃ በኋላ ነው የምበላው። ወይኔ ነው በይኔ ማር። እነሱ እኮ ብሌል ወላሂ ነው የምልሽ። ይሁን ያሁን ጠዋት ተነስቼ ማለት ነው ልጅ ጋር ነው የምተኛ። ልጅ ጋር ውላለሁ፣ ልጅ ጋር ተኛለሁ። አዳሪም በቃ ያኔ እኔ ኦቨር ታይም ነበር መታሰብ የነበረብኝ ማለት ነው። ማለት ስራው ከልጅ ጋር ውላለሁ፣ ከልጅ ጋር ብሬ ተኛለሁ። በቃ መኝታም ደግሞ አይተኝልሽም። አሁን ልክ እንደ ዶሮ አለ አይደል? ትንሽ ሰዓት ተኝተው በቃ ደቂቃ ተኝተው ይነሱልሻል እና ከነሱ በኋላ የነሱ ወር ነው ትዝ የሚላቸው፣ የኛ ትዝ የሚላቸው። በቃ ይበላሉ፣ ይጠጣሉ ምናምን። አሁን ወዳቸው ሞላሰ ከትንሽ ደቂቃ በኋላ ደግሞ ራብ እንላሉ እና ያኔ አንቺ እነሱን ለእነሱም ወዲያውኑ ሰርተሽ ካቀረሽ በኋላ አንቺ ደግሞ ብይሹ ውዴ። እኛ እዚህ ሰው ሀገር ስንሆን ራሳችን ካልጠበቅን ካልበላን አስቸጋሪ ነው ማለት። አሞሽ የሆነ ነገር አንድ ቀን ቁጭ ብትይ ማለት ነው አይፈልጉሽም፣ ስትሰሪ ነው የሚፈልጉ። ስለዚህ ያገኘሽውን ነገር ብይ እሺ ውዴ፣ እና ራስሽን ጠብቄ ነው ፋፍዬ እሙዬ፣ ቤተሰብ ነን ግን በትርፍ ስልክ ነው የሚደምራችሁ ብላለች። የኔ ውድ ሙካርዬ እንደምሪል በትርፍ እሺ ፋፍዬ፣ ትንሽ ነው የቀራ ባንኬ ልሞላ። ፋፍዬ ሀዩ ደመርኩሽ የኔ ውድ የኔ ማር፣ ጀዛ ካለ በጣም ነው የማመሰግነው። ሹክራን ኑሪልኝ እሺ ውዴ። አንቺም ሊንክ ላኪና ዝት ተደማመር ቤቶች ጋር እሺ ውዴ። ሙካርዬ እሺ ፋፍዬ ብላለች ማለት ነው።
ደግሞ ካልዬ ሊንክ ልካለች። ካልዬ አለሁ አዩሽ፣ የኔ ውድ የኔ ማር፣ ስራችሁን እየሰራችሁ እሺ ውዶች፣ ስልካችሁን ክፍት ካደረጋችሁ በቂ ነው ለእኔ። እሺ የኔ ማሮች፣ ስለመጣችሁ በጣም አመሰግናለሁ። ሹክረን ጀዛካለሁ። باريت አሞ ካልዬ ሷሊሀዬ በትርፍ ካለሽ ደምሪ ብላለች። ቃልዬ አህሌን የኔ ውድ እንኳን በሰላም መጣሽ። ስለመጣሽ በጣም ደስ ብሎኛል የኔ ውድ። ዋሊኩም ሰላም ወራህመቱላሂ ወበረካቱ ብያለሁ የኔ ማር ማለት ነው። ቀባሽና ተደማመሪ እህቶችሽ ጋር የኔ ውድ። አሞ ካልዬ አህሌን ቃልዬ ብላለች። ተደማመሩ የኔ ውዶች። ማሮቼ ምን ነው ዝም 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 አላችሁ? ሰኒዬ ወይ ጉድ! አንድ ሰው እንኳ ወደ ቤት አይደለም ተስፋ እንዳትቆርጪ፣ ተደማመሪ ኢንሻአላህ። እሺ ማማዬ፣ ፋፊ ሊንክ ልካለይ። ሽታዬን ይወዳለሽ ውዴ። ክፍት ነው የኔ ውድ። ሹክረን ጀዛካላ የኔ ማር፣ የኔ ቅን፣ የኔ እህት፣ በጣም ነው የማመሰግነው። እሺ ውዴ፣ ሙካድዬ ሊንክ ልካለች። ፋፍዬ እሙዬ ቤት ሂጄ እንጀራ በወጥ በሰላጣ በልቼ መጣሁ። እሙዬ ባለሙያ ናት። በዛ ላይ ደግሞ እንጀራ እኔ ባለፈው እሙዬ ቤት ሂጄ ምንድን ነበረ ያየሁት? ምስር ወጥ ነው ወይስ ምስር ወጥ መሰለኝ። ምስር ወጥ
ማርካ ምናምን ነገር እንጀራው ላይ ወጡ ምናምን ስታደርገው አይቼ ወይኔ ይሆናል አይደል? በቃ ይሆናል አይደል? ወይኔ ባገኘው ነበር ያልኩት። እና እንደ አጋጣሚ ደግሞ እንጀራ እንዳማረኝም አልቀረም፣ ሪያል ሲሄድ ይቻምቶች በላን ማለት ነው። አልሐምዱሊላህ። እና ሙዬ ባለሙያ ናት። እንጀራ ግን ከየት እያገኘች ነው ሙካድዬ? እና ወይ ሰዎቹ እያመጡልሽ ኮንትራት ነኝ ብለሽኛል። ምን ማሻአላ ሰዓትም መኖርሽ ማለት ያኔ ሰርተሽ ምን ብለሽ የልጅም ድምፅ የለም በምኝታ ሰዓት መሰለኝ የምትሰሪው ማለት ነው። እና ማሻአላ ይዞሽ ጠንክሬሽ ውዴ። ሀገር ስትገቢ ደግሞ ከዚህ በላይ ትሰሪያለሽ። እሺ ማማዬ። አህሌን ጀማልዬ፣ እንኳን በሰላም መጣ። ስለመጣ በጣም ደስ ብሎኛል። ልቀባህና ተደማመር ልጆች ጋር ሙካድዬ። ፋፍዬ እንኳን በላሽልኝ ብላለች። ሙካድዬ ጅምዬ ብላለች ማለት ነው። ተደማመሩ የኔ ወዶች። ማሻ አላህ ተባረከ አላህ። አንድም ሊንክ የለም ላይ እያጠፋችሁ ነው የኔ ማለት ማለት ነው። እስኪ በርዕሱ ላይ አስተያየት ስጡ። ጥሩ መሆን ካልቻለ ለምን መጥፎ እንሆናለን ነው ርዕሱ የሚለው ማለት ነው። አንድ ሰው ጥሩ መሆን ካልቻለ ለምን ለሰው መጥፎ ያስባል? ለምን ወይም ደግሞ ለምን መጥፎ መሆን አስፈለገው? አስተያየት ሰጭ ወይኔ ወዶች። አብዬ ትንሽ ነው የቀረች ሙዬ ብቻ። አዎ ትንሽ ነው የቀራት። ወላሂ ሙሉላት ለሚዬ ወይዬ ብሏል ማለት ነው። አብሽሩ ተደማመሩ ወዶች ነው። ሁላችሁም ሰላም ሰላም ብያለሁ ብሏል። ጀሜዬ እሙ ካልድዬ እንዴት ነሽልኝ? ማማዬ ሴት ነሽ ግን ወንድንሽ አላወኩም። ይቅርታ ግን ለስሙ ማለት ነው እንዳትቀየም። እሙ ካልድዬ ሊንክ ልካለች ደምሯት በኋላ ፋፍዬ መርሃባ ጀሜዬ ብላለች። ሙካድዬ አለሁልሽ። ጀሜዬ ሴት ናት የኔ ውዴ። ክርታሽ ማረ እና ተደማመሩ ተጫወቱ። ይህንዝማ አስተባሪ ነው።
ሳፍዬ ጀሚል እንዛምር ብላለች። ጀሚል አለኝ ኧረ ተይ ሀዩ ምን ነው ወንድ የኔ ውድ ላይ በጣም ይቅርታሽ ማሪ፣ ማለት ወንድ መሰልሽኝ ማለት ጀሚ ስለሆነ የሚለው ማለት ነው። ወንድ መሰልሽኝ ማለት ነው። እሺ ኔ ውድ እና ይቅርታ ማለሽ ይቅርታ ከምንም በላይ እሺ ውድ እና ወንድ ስለመሰልሽኝ ነው። እሺ ሳፍዬ ንገር ካለ ደምሉልኝ የኔ ማሮች ማለት ነው። ነው ወይ ልምጣ? ፋፊዬ ሊንክ አስቀምጭልኝ ልደምርሽ ብለሻል ማለት ነው። ጀሚዬ ደምሩልኝ፣ ተደማመሩ የኔ ቀልኖች የኔ ውዶች ማለት ነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ ማለት ነው። የኔ ብርታቶች ማለት ነው። አቡነሽዬ የኔ ውድ እንኳን ስለመጣሽ የኔ ውድ የኔ ማር ስለመጣሽ በጣም አመሰግናለሁ የኔ ማር ማለት ነው። ሁላችሁም ሰላም ብያለሁ ብላለች። ሰላም እያለቻችሁ ነው። ሰላምሽ ብዝዝዝዝዝት ይበልልን ማለት ነው። እሺ ማማይ ሙካልዬ አቡነሽዬ ብላሻለች ማለት ነው። ፋፍዬ ሊንክ ጀሞዬ ብላሻለች። ፋፍዬ እኔ ቅን እንዴት መልሱላት የደመራቻችኋት ሁሉ ማለት ነው። ሰላም እያለቻችሁ ነው ፋፍዬ ማለት ነው። መሬትዬ አህሌን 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 የኔ ውድ እንኳን በሰላም መጣሽ ተፈደድ ብያለሁ። አቡዬ ብላ ገና ከመግባት መዶሻ ይመት ይዛ እየቀጠቀጠች ነው። ኧረ ምን ነው ምን ነው ምን ነው ምን አደረገ ወይኔ እንግዲህ አቡነሽዬ እየተቀጠቀሽ ነው ማለት ነው። እሺ እና እንኳን በሰላም መጣችሁ። ስለመጣችሁ በጣም ደስ ብሎኛል የኔ ውዶች ማለት ነው። ሙካልዬ በእሷ ሸር ነው የመጣችው የኔ ውድ፣ በጣም አመሰግናለሁኝ። ሹክራን ጀዛ ካለ የኔ ማሮች ስለ ሸራችሁ፣ ስለ ላይካችሁ፣ ቤቴም ስለመጣችሁ፣ አብራችሁም ስለቆያችሁ በጣም ነው የማመሰግነው። ሹክራን ጀዛ ካለ ስንቴት ላይ ያላችሁ ሰላማችሁ ብዝት ይበልልኝ። ምንም ነገር አይንካችሁ፣ ሁሉ ጊዜ ማለት ነው። ሰላማችሁ ይብዛት፣ ሀሳባችሁ ተሳክቶ ደግሞ ኢንሻላህ ሀገር የምትገቡበትን ሁሉ ነገር ያመቻችላችሁ ነው የምለው የኔ ማሮች ማለት ነው። በጣም ነው የምወዳችሁ ከምንም እማ ቤትዬ በርች ብላኛለች። የኔ ውድ እሺ፣ የኔ ውድ በጣም አመሰግናለሁ። አንቺን በርችልኝ፣ አይዞሽ በርች፣ ጠንክሮ አብረን እናድጋለን ማለት ነው። ውዶች ሁሉም እንደረስበት ቦታ እንደርሳለን። ሁላችንም አላማ አለን። መቼም ካለ አላማና የሆነ ሀሳብ ሳይኖረን የሆነ ስኬት እንደርሳለን ብለን ሳናስብ ዝም ብለን ዩቱብ ላይ ቁጭ አንልም። ሳ እና ሁላችንም ሀሳብና አላማ ስላለን አይዟችሁ፣ በርች፣ ጠንክሮ ነው ምንም ከመዳን ቤት እቃ ከማጠብና ልጆች ከመጠረቅ አይበልጥም። አይዟችሁ በርቱ እሺ ልጆች ማለት ነው። ፋፍዬ አሚን ሀዩ ብለሻል የኔ ማር፣ አይዟችሁ በርቱ እሺ ልጆች፣ ሁሉም ነገር ያልፋል። ከዚህ ሁላችንም አላማ አለን፣ ግን አድካሚ ነው። ወላሂ በጣም አድካሚ ነው። አብሶ አሁን እኔ አይኔን ብዥ እያለብኝ ነው ማለት ነው። ማለት የሆነ ኢትዮጵያ እኮ ብትሆኑ ማለት ነው፣ ቢያንስ እነዚህ ታዋቂ ዩቱበሮች ጋር ምናምን ሆናችሁ ማለት ነው፣ አንድ ጊዜ ሁለት ጊዜ እነሱ ጋር ቪዲዮ ብትሰሩ ወላሂ ደቂቃ አይፈጅባችሁም። አንድ ሽኬ ለመሙላት 4 ቀን 3 ቀን አይፈጅም፣ ይሞላል ማለት ነው። ግን በማለት በሁላችሁም ቤት እየመጣን ግን ደምሩን አትደምሩን እያልን ወላሂ አይን ለራሱ በጣም ነው የሚያመው።
ማታ ማታ ደግሞ ክላሳችን ስለማብራት ባጠፋ ሰዓት የስልኩ ላይት ወላሂ በጣም ነው እንትን የሚለውና በጣም ተአብ ነው ማለት። አንዳንድ ጊዜ በፊት ዩቱብ ሳንከፍት ዩቱብ ላይ እንደዚህ ሲሰሩ ሲያወሩ እንደ ቀላል ነገር ይመስለናል፣ ግን ገብተው ካላዩት ግን ምንም ቀላል ነገር አይመስልም። በጣም ከባድ ነው ወላሂ። ቪዲዮ ራሱ ኢዴት ለማድረግ በጣም ነው የሚያደክመው እና ተአብ ነው። 1000 ሰብስክራይብ እስከሚሞላ ድረስ ምን ነገር ሰብ ማድረግ ነው። አሚዬ ሀዩ ሀዩ አመጡም ነበር ዛሬም። የኔ ውድ ዛሬ አልመጣንም። ዛሬ ሴትዮ ሄዳለች ሱቅ ማለት ነው። ነገ መሰለኝ የምንመጣው ማለት ነው። እሺ ውዴ፣ የት ናት? አሚ ናት ብላለች። ሙካልዲን ደምሪልኝ አሚዬ። እሺ የኔ ውድ፣ ሊንክ ትላክልሽ እና ደምሪያት። ሊንኳን ተጭነሽ ስትገቢ እሷ ጋር እሷ ቪዲዮ ላይ ይከትሻል። ደምሪያት ማለት ነው። እሺ ውዴ፣ ያኔ አሚ ዩቱበር አይደለችም ግን ደምሯት ማለት ነው። እና ደምሪልኝ ሙካልድን። እሺ ውዴ፣ ደግሞ የሊንክ ላኪ ትደምር ሻሚ ይሄው ልክ ልካለች። አሚ ደምሪልኝ በኋላ ትንሽ ነው የቀራት ትሙላ ይሻላል። ለሸር ስደርስ ደግሞ ሸር ታደርግልናለች ማለት ነው። እንደዚህ ትንሽ የቀራችሁን እናበረታታኛ ስቀስ እያልን እንሞላለን። ያው ገና ስለሆን ትንሽ የቀራችሁን ደግሞ ማበረታታት ግዴታ ነው። ደምሪያትና ማለት ነው። አሚዬ ዝመተሽ ደምሬሻለሁ በይና ኮሜንት እዚህ እኔ ጋር አስቀምጭላት። እሷ ግን እሷ ጋር ግን ደምሬሻለሁ ብለሽ እንዳትጽፊሽ። አህሌን ጠይባ የኔ ውድ እንኳን በሰላም መጣሽ። ስለመጣሽ በጣም ደስ ብሎኛል። ሰላም ሰላም ላለይ ሰላምሽ በዝት ዝዝዝት ይበልልን በትልቁ ማለት ነው። እሺ ውድ ድንሽ ላይ ማሬ ደህና ነሽ ወይ? ብርቱ የኔ ውድ የኔ ማርዋን የኔ ዝሮታ ማብረን እንዞር ነበር። ዛሬ ግን ያው ዲብ ላይ ስለገባሁ አልዞርኩም ማለት ነው። ዙረት እንዴት ይዞርካል? ጫማሽ አላለቀም ወይ? ምን ደረሰ? ማለት ሰላም ወራህመቱላሂ ወበረካቱ ብያለ ብርቱካን የኔ ወዴ ነት ማለት ነው። እሺ ማማይ ሙካድ እየጠይባ ይብላሽ አለች። ጀሜ እየደመርኩሽ ፋፍዬ ብላለች። ፋፍዬ ደምራሽ ጀሜ ነገ መልሽላት በዚህ ሰዓት ማለት ነው። ሙካድ ብርቱካን ብላለች። ጠይባ እየደምሩኝ አስደምሩኝ፣ ደምሩኝ አስደምሩኝ ብላለች። ጠይባ እየደምሩልኝ በኋላ ሊንክ ላኪ ደምሩሻል። የኔ ውድ ብርቱካን በስንት ጊዜ ገባሽ ላይ ሀዩት ልጅ ለራሱ ወላሂ ነው የምልሽ። አሁን ወዝጂ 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 አያስተኛት ገና የሁለት ወር ልጅ ነው። ሌሎቹም ደግሞ እንዳለ እንሹሽ ናቸው። ልጅ ያለበት ቤት ነው ያለሁት። አይመቸኝም የኔ ውድት ማለት ነው። ያኔ መዞር ነው እንጂ ቢያንስ አሁን ልጁን ይዤ አሁን እናንተ ሊብላ ስትገቡ ገብቼ መደማመር መጫወት ምናምን ይመቸኛል ማለት ድምፅ የለውም። ግን እኔ እንደዚህ ላይ ብላይ ገብቼ ለማውራት ምናምን የእነሱ ድምፅ ይገባል። ያው ኮፒራይት ነው ልፋት ነው እንጂ ኮፒራይት ስለሚይዘኝ ለዛ ነው የማልገባው። ልጅ ያለበት ቤት ዩቱብ አይመችም። ግን እንደማንም ብሎ 1000 ሰብስክራይብ እና 4000 ከሞላ ኢትዮጵያ ስንሄድ እንሰራበታለን የሚለው ነው እንጂ እዚህ እንኳ ምንም ነገር አይመችም። ለልጅ ያለበት ቤት ልጅ የሌለበት ቤት አሪፍ ነው እንደፈለጉ ይሆናሉ። ግን እኔ ጋር አይመችም። ለዛ ነው ሲኒው ጠይባዬ ሊንክ ልካለ ደምሩልኝ። ሙካድዬም ሊንክ ልካለ ደምሩልኝ። ጠይባዬ ወላሂ ደብር ደብር ብሎኛል የኔ ውድ። አይዞሽ የኔ ማር፣ ሻይ ጠጪ፣ ሻይ በነአና። እኔ አሁን ደራሱ ወላሂ ገና ነው የተነሳው፣ ግን በተርሞስ ማለት ነው። ሻይ በነአና ሰርቼ የተሰጣጣ ትንሽ ድብርት ይለቀኛል የኔ ውድ። አይዞሽ በርቺ፣ እንዳይደብርሽ ዘና ፈታ በይ። ሰው ሀገር እያለን የቤተሰብን አፍቆትም ስራውም የመደም ጭቅጭቅ ሲመጣ ያው ድብርት ይመጣል። ግን ድብርትሽን ደግሞ በሆነ ነገር ወይ ሸዋር ግቢ ምናምን ተንቀሳቀሽ ምናምን ድብርትሽ ይመጣል የኔ ውድ። ብርቱካንዬ ሙካድዬ የምወድሽ እንዴት ነሽልኝ ብላሻል። ብርቱካንዬ ሙካድዬ ጠይባዬ ለምን ከቤቴ አልመጣሽም ቱ ብላሻል። ዩዝ ተያዛችሁ ሙካድዬ በጣም ጀምራውን ኢትዮጵያ የትዳ ነው ክስ ቀርቦባት ነበረ። አሁን ደግሞ ወደ ጠይባዬ ወደ ማን ነበር የዞረችው? ወደ ጠይባዬ ዞራለች ማለት ነው። መቅሙላዬ የኔ ማር የኔ ውድ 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 ድድድድድ እንኳን በሰላም መጣሽ። ስለመጣሽ ደግሞ በጣም ደስ ብሎኛል። ሲወዴ ወልክን ሰላም ረምት ላይ ወረካት ብያለሁ።
ቁላዬ ማለት ነው የኔ ውድ ማለት ነው። ጠይባዬ እሙካልድዬ ብላለች ማለት ነው። እሙካልድዬ አለሁልሽ ብርቱዬ ብላለች ማለት ነው። ብርቱካንዬ ጠይባዬ አታለቅሽም አታለቅሽብንም አልቃሻ እንዴ? ለምንድን ነው የምታለቅሰው? እንዳታለቅሽ አልቃሻማ እንዳትሆኚ ጠንካራ ጎበዝ ቆስጣና ነው መሆን ያለብሽ። ማልቀስ አስፈላጊ ነው። ጠይባዬ እኔ ክልካለ ሙካልዬ እንዲን ክልካለ ጠይባዬ ብርቱካንዬ የምሬን ነው። ከሰዎች ጋር ተጣላሁ። ወይኔ ከሰዎች ጋር ነው የኔ ውድ። እና ምን ሆንሽ? አንፈልግሽ ምናምን አሉሽ ወይስ ዝም ብሎ ጥል ነው? ሲጀምር አሁን አረቦ ዝም ብሎ ይሆናል ነገር ነገር ብለዋቸዋል። የሆነ ነገር በቃ የሆነ ነገር ስትን በቃ የማይፈልጉትን ነገር እስከዛሬ ሰርተሽ የማታውቂውን ነገር ነው የሚያሰሩት። በዛ ላይ ደግሞ የሆነች ጫቃጫቃ ሆነዋል ምናምን ማለት ያለውን ነገር ስለሚሆን ማለት ነው። ጠይባዬ የኔ ውድ አይዞሽ በርችልኝ። እዚሁ ደግሞ ከሆነ ሪያድ ያለሽው ስራ አፈላልግልሻለሁ፣ ወዘኔ ጋ ገጠር ማለት ነው። ዳ ከሆንሽ ያለሽው ደግሞ ሌሎች እንዳፈላልግልሽ ነገራቸው። የኔ ውድ አይዞሽ በርች ቅመም ማለት ነው። ኖይ አህሌን የኔ ውድ የኔ ወንድም ስለመጣ በጣም ደስ ብሎኛል። አህሌን ተፈደል ማለት ነው። ቀብቻለሁ ተደማመር ከእህቶች ጋር መቁላዬ ላይክ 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 ብላለች። የኔ ወድ ስለ ላይክ በጣም አመሰግናለሁ ብርቱካንዬ። ለዛ ነው አብሽሩ ዱስ የአታ ትታረቃላችሁ። ምን ሆናችሁ ነው ጠይባዬ? እየተጣላችሁ ከመደሟቻችሁ ጋር ከሆነ ሁሉም ደም ተለውጠዋል፣ ጸባያቸው ማለት ነው። መቁላዬ ደም ሪስ ወድሽ የኔ ወድ ብላለች። ጠይባዬ እንደምሩ ሊዛሬ ከፍቷታል። በኋላ ምርምር ምርምር አርጉልኝ። ሙካድዬ ታረቁ። የምን መጣላት ነው? እነሱ ሲጀመሩ ጸባሪ እንደ የሚፈልጉት ወላ በአሁኑ ሰዓት ቀንሱ ምናምን በጣም መጨቃጨቅ ነው። እና ይዞች ሰብሮና ላይ ስተሽ ተያቸው ደስተሽ እንዳልሰማሽ ተያቸው። ብርቱካንዬ እኔ ድምሬሻለሁ ጠይቢ ብላለች። መቅብላዬ እሽ ማሬ ሁላችሁም ሰላም ናችሁ ብለሻል። ሰላም ነን አልሐምዱሊላህ። ወደ አንቺ እንዴት ነሽልን? ብርቱካንዬ የት ነሽ ጠይቢ ብላለች። ሙካድዬ ላይቭ እየገባሁ ነው፣ እንድትመጡ ኢንሻላ እንመጣለን። የኔ ውድ ማለት ነው ሙካድዬ ቤት ሂዱ፣ ብዙ ሰው ይመጣላታል። ከሷ ጋር ትደማመራላችሁ፣ ትባዛላችሁ፣ ታርጋላችሁ፣ ትልቅ ደረጃ ትደርሳላችሁ ማለት ነው። ጀሜዬ ጠይባዬ ቤተሰብ ሁኛለሁ ብላለች። ጠይባዬ ነገ መልሽላለች ጀሜዬ ማለት ነው። ጠይባዬ ብርቱካንዬ ብርቱካንዬ ባደመሬ ጠየው ላይት ብላለች። ሙካልዬ ሊንክ ልካለች። ብርቱካንዬ መቅቡላዬ ውድ ብላለች። ሙካልዬ መቅቡላዬ ደምሪኝ ብላለች። ሙካልዬ ደምረ ትንሽ ነው የቀራት ዋን ጌ ልሙላ ማለት ነው። ጠይባዬ ሊንክ ልካለች። ጠይባዬ እንደምሩልኝ ፍሬ አይዞን ብሏል ማለት ነው። ተደማመሩ ወንድማችን ማለት ነው። ብርቱካን ቆይ ፕሮፋይልሽን ቀይረሽ ነው? ፕሮፋይላችን ግን አትቀይሩ። ብዙ ልጆች እኔ ለራሱ የማውቃቸው ቤታቸው የርፍ የምደማመር የሚጫወታቸው ፕሮፋይላችን ሲቀይሩ ፕሮፋይላችን አትቀይሩ፣ ይጠፋፋላት። ሙካድዬ ትርፍ ያለውም ይደምረኝ፣ ትንሽ ቀረኝ ደሰስ ይበለኝ። ዋንቴ ሲማላ ለሚል መብሩክ ኬክ እኔ አሰርቼ ይዤልሽ እመጣለሁ። ሙካልዬ ዋንቴ ስትሞይ ማለት ነው። እሺ ጠይባዬ፣ የምር ሶስት ዶሮ እየሰራው የሚያመጣል የሚያጣላት ምንድን ነበር ያለችው? የምር ሶስት ዶሮ እየሰራው የሚያጣላው ያጣላታል። አላ ይህን ቀን ሰልፍ የሚያረግ የምር ሶስት ዶሮ እየሰራው የሚያጣላው ያጣላታል። አላ ይህን ቀን ሶስት ዶሮ እየሰራው ምን ሶስት ዶሮ እራት ነው ወይስ ምንድን ነው? ሶስት ዶር አይ አንድ ማቃት እህት ያለች ማለት ነው ጓደኛ አንድ ጃጋ ቤት የምንኖር ማለት ነው። ጠይባዬ ሶስት ዶር ነው ያልሽ? አንድ ዶሮ ነው ያልኩት ይቅርታ። እንደዚህም ያኔ ቤቱ ያንቺ ሶስት ዶር የእሷ ደግሞ አራተኛ ፎቅ ነው ማለት ነው። ታይ ጀምራ ላይ ድረስ ነው ታጸዳው እና 2005 ነው ልጆች ቤት አለ ቤት ታጸዳለች። በቃ ቁጭ አትልምች ሽንት አጥባ እንዳለ ሙሉ ለሙሉ 2005 ነው ሁሉ ስትፈጋየው ላይ ማለት ነው። ያምስት ካልሰራ ሴት ልጅ አለባት ነው ያኔ ያምስት እየሰራይ ግን ስራው ከዛ በላይ ጨመረችባት ይሆናል አይደለ? ለምባ ምናምን አለ እሱን እየበቃ በመሰላት እያመጣ ይወልብል ምናምን በዚህ ውጪ በዚህ ረጅ ሁሉ ናቸው ያሉት እና ሰቱን አለ ስትሽ ነገር
ትዕግስት ይኖርሽ። እኛ ችግራችን የሆነ ትዕግስት አይኖረንም። እኔ ከራሴ ጀምሮ እኔ ሴት የሆነ ነገር ስትናገረኝ የሆነ አለ ብልጭ ነው የሚልብኝ፣ የማደርገውን አላውቀውም። እና አላ ሰብሩን አለስ ታይባየ ሰብር አርጊስ ኔ እና ይዙሽ መኩላየ። እሺ ውዴ እደምርሻለሁ፣ ሰዓትሽን ጠብቄ ነይ ብላሻለች መኩላየ። ተሙካልዬ ኧረ እኔም ጠግባለ። ይሄ የዩቱብ ጥቃት አመጣብኛ። ስራ እንሸማቀቃለሁ፣ ስራ የምንሰራ አይመስላትም። ይኸውልሽ ሙካድዬ፣ ዋንጌ ከሞላልሽ የአራት ሰዓ ከሞላ ትንሽ ከሰራሽ፣ አንቺ ደግሞ በቀኝ ማለት የሰው ሀገር በቀኝ አይባልም። አንደኛ ሴት ልጅ ሁሉ ነገራችን ላይፍን ብትዩ ትዳር ምት ሁሉም በሰዓቱ ያምራል። እና ብር የሳውዲ ብር ደግሞ በቀኝ አንልም። ምንም ሞልቶ ቢሞላ አንጠግብን ብለን ሀገር ስለማል ትንሽ ከሰራሽ በኋላ የራስሽ ምት ከሰራሽ በኋላ ተከታቸው ላ እስከዛ ድረስ ታገሽ ማለት ነው። ስራሽን ጨረስሽ ደግሞ 24 ሰዓት ዩቱብ ላይ ብትቀመጥ ምና ገባት። ያኔ አንዳንድ ጊዜም እነሱ አላግባብ ሲናገሩ መናገር አለበት። ዝም አትበያት ማለት ነው። እነሱ ስትምር ማን የማይናገራቸውን ሰው አይወዱም ስትናገሩ ነው። እና ዝም በሏቸው ማለት ነው። ይህኔም ሴትዮ ልክ እንደዛው ናት። የሆነ ስልክ ሳወራ ማለት ነው ከአሁን አዛኝ የማታውቀውን ቁጭ ብላ እኮ ስልኳን እየጎረጎረች እኔ ስልክ ሳወራ እንደገና ማዘዝ ትፈልጋለች። ለምን እያወራች ስለምሰማኝ ማለት ነው። ላይ ሁሉም ነው። አይዟችሁ፣ ሰብሩ ምስታል ታይባይ። እሺ አልቀይረውም፣ በፊቱን አረገዋለሁ። አትቀይር እሺ ታይባይ። ማለት ከጓደኞች ጋር ከእህቶች ጋር እንትን ይረሱሻ ማለት ነው። ማለት ትጠፊባቸዋለሽ። መኩላዬ ወይ የብርቱካንዬ፣ እኔም ብርቱካን ብላሻን የምካድ የሊንክ ልካለች። ኑሪ ለዚህ ቤት አዲስ ነኝ፣ ሁላችሁም ቤተሰብ እንሆን ብሏል። ኑሪም ቤተሰብ አርጉልኝ የኔ ወዶች ማለት ነው። ቅን እንድናችሁ ነው ቤተሰብ አርጉ። ታይባየ 3 ወር ማለት 3 ፎቅ ማለት ነው የኔ ውድ። አይዞሽ ይኖራል። ለሰብሮ ስልሽ ጠለም ነሽ ወይስ ኮንትራት ነሽ? በአሁኑ ሰዓት እኮ ኮንትራትም ጠለብም እኮ ምንድን ነበረ ጠለብም ውጭም ያሉት አንድ ነን። ይህ ውጭ ያለ ነው ለራሱ ቢጠግቡ ብትተን እንዳንወጣ እጃዛ ብንሄድ ያው መያዝ አለ። ዝም ብዙ ችግር ነው ያለ እስከሚያልቅ ሰበር አድርጊ። እሺ ተይባይ አይዞሽን ይማር። እነሱ በሌሉ ሰዓት ደግሞ እረፊ። ድፍድፍት አትበይሽ። እርፍ በሌሉ ሰዓት ባሉ ሰዓት ደግሞ አሁን ቢያንስ እነዚህ ባንጋሪ እና ዱንሽ ያሉ በፊት እኔ ኮንትራት ቤት እያለሁ በምሰራበት ማለት ነው ቁጭ ብሉና ሆዳቸውን ወይኔ ሆድ ወይኔ ሆድ ወይኔ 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 ለበሉ አይታክታል ቁጭ ብለው ሲበሉ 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 ይውላሉ። ሰዎቹ ሳይኖሩ ማለት ነው። ልክ ሴትዮ ስትመጣ ምንያም ይሆናለ በቃ ይሆናለ እንወደድ ባይ ዝም ብለው ከቅጣቅጣቸው ሲሸኮኩ ነው የምትተዋቸው ማለት ነው። ይሆናለ አይደለ በቃ እኛ እንደዚህ አይነት መንሸዋከክ አናውቅም። ሀበሾች ኖሩም አልኖሩም ምናምን በቃ ዲፍድፍት ብለን ብለን ሳተን ቁጭ ማለት ነው የሚፈልገው። እነሱ ደግሞ በቃ ያኔ ቁጭ ብለው ሲያለምጡ ሲበሉ ሆዳቸው ካልሞላማ ምንም ስራ አይሰሩም። እና እያረፍሽ እሺ ውዴ ራሱን ጠብቂ። ሙካድዬ ኑርዬ የኔን ቼክ አድርጊው ግቢና እሺ ብላሻለች። ታይባዬ ሀዩ አብሽሪ በቃ ብላለች። የኔ ውዴ የኔ ማር አብሽሪ ልኝ ራስሽን ጠብቂ እሺ ውዴ። ከሰው ሀገር እያለን ራሳችን ጠብቅ። ኑር እስኪ ደመረኝ መልሳለሁ ወላሂ ብላለች። ኑርዬ ደምርልኝ ታይባዬ ማለት ነው ትመልስ ብላለች። ኑሪ ወልዲያዌ ወልዲያ ጎረቤት ቤተሰብ ነን ብለሽ ብሎሻል ማለት ነው። ኑሬ ልንክ ልኳል ደምሩልኝ ኑሬን ማለት ነው። ኑሬ እሺ ታይባዬ ብሏል ማለት ነው። ሙካዲ አንስቶት እንደው ብዬ ነው ኑሬ ብሏል ትላለች ማለት ነው። ሙካሊዲ ሙካዲዬ ልንክ ልካለ ደምሩልኝ ታይባዬ ጠለብ አይደለም ግን ይቃማለኝ እና ይቃማ ካለሽ ሴትዮዋን እዛ ምትጫወት ሆነ ኢቃማ ካላችሁ እኮ ማለት ኢቃማሽ ካልተቀጠለ ወይም ካልተበለገ እኮ እረፍት ቦታ ብኮን ቢይዙሽ እንኳን ራሱ 2 ቀን ነው ማስረው ይለቁሻል። ስለዚህ ሌላ ስራ ፈላልግና ግቢ። ኢቃማ ካለሽማ እንደኛ ከሆንሽ ነው እንጂ አልኩሽ። ኢቃማ ካለሽማ ውጭ እናረት ይመሰቃየት እንታዚዬ እደምርሃለሁ ነገ ዛሬ ብዙ እደምርሃለሁ ያነሳብኛል ብላለች ማለት ነው። ጠይባዬ ሊንክ ልካለ ደምሩልኝ። መኩላዬ እሙ ካዲ ደመርኩሽ ግን ምግብሽን እያየው እኮይ ከፍቼ ቀረሁ። ወላሂ መኩላዬ እኔ ልክ እንደ ባለፈው እርጉዝ ብሆን መቼም በቃ ይሆናል አይደለ የሆነ በቃ ምግቧ ምናምን ነገር የሆነ ስታቀርበው ምናምን ይሆናል አይደለ የሆነ እኛ ብሾች ብዙ
ሀገራችን ያለ እንጀራ ስለሆነ ብዙ ሩዝ ብዙም አይመስለንም። እና ባለፈው የሆነ ምስር ወጥ ሰርታ ሙካድዬ የሆነ ሳፍ ነበር ያልኩት። አሁን ባገኘው ነበር ያልኩት እና እንደ አጋጣሚ ሬር ሴድ እንጀራ ምጥቼ በላሁኝ ማለት ነው። እና መቁላዬ ልክ እንደሚሆነች ነኝ። መቁላዬ ሊንክ ልካለች፣ ደምሩልኝ ሙካድዬ መቁላዬ አመሰግናለሁ ብላለች። ጠይባዬ መቁላዬ ደምሪኝ ስወድሽ የኔ ማር ብላለች። ደምሩልኝ ማለት ነው ጠይባዬን መቁብ ላይ እስኪ እኔንም ሰው አርጉ የኔ ውዶች፣ ተደማምሩ። ወላሂ ላዚም አይከፈልበትም፣ በስልክ ነው ሁሉም ነገር የምናደርገው። የፍሬምወርክ ሰላም አለይኩም ብለዋል። ዋለይኩም ሰላም ወራህመቱላሂ ወበረካቱ ዌልካም ብያለውን። ኢትዮጵያ ሊንክ ልካለች። የት ደሽ ነበረ ትቀጫለሽ? ሙካድ ሊንክ ልካለች። ጠይባ የስራ የለም የኔ ውድ ይኖራል ማለት። አሁን በአሁኑ ሰዓት ደግሞ እኛ ሀበሾቹን አንቀጥርም ብለዋል። ያው ቋሚ ስራ የሆነ ነው እንጂ ጊዜ እያስወጡም ነው ያሉት። ስንቶቹ አምስት አመት ስድስት አመት ሰሩባቸውን ለራሱ ስንት እነሱ ጋር ሲያማቸውም ሲያማቸውም ሲደክማቸውም አብረኝም ያለ አመት ቆይተው ችግር ሲመጣ ግን አውጥቶም ኖሮ እየጣሏቸው አሉ። እና ብቻ ሲሰብሩ ሚስጥሽን ይወድ አይዞሽ፣ በርቺ፣ ታገሺ። ስራ እዛ ኩንሽ ግን አፈላልጊ በጓደኞች ይወድ ይወድ። ጀማልዬ ላይክ ብሏል ስለመጣ በጣም አመሰግናለሁ። ጀማልዬ ጀማል ሊንክ ልኳል፣ ደምሩልኝ ጀማልዬ ማለት ነው። ኑሬም ሊንክ ልኳል፣ ደምሩልኝ መኩብላዬ፣ ጀሚላዬ፣ ጀማል ደምረኝ ብላለች። ጀማልዬ ሀዩ ፒን አድርጊልኝ አስደምርኝ ብሏል። ጀማሪን ደምሩ ሊፒን አድርጓል። ተራ በተራ አስደምራችኋለሁ ማለት ነው። አንድ ሰዓት ከተኩል ሆኖኛል። ሁለት ሰዓት እስከሚሆነኝ ድረስ ተራ በተራ አስደምራችኋለሁ። ጀማሪን ደምሩ እናኑና ደምሬ ያለው ብላችሁ ስትጽፉ ሌሎቻችሁም ደግሞ ፒን አደርጋለሁ ማለት ነው። ሳራዬ የኔ ውድ የኔ ማር እንኳን በሰላም መጣሽ የኔ ውድ ማለት ነው። ቀብቼሻለሁ፣ ተደማመሪ። ቀቢኝ ውዴ፣ ቀብቼሻለሁ የኔ ማር። መቅሙላዬ ሊንክ ልካለች። ተራ በተራ ፒን አደርጋለሁ። እስካሁንም ረስችሁን የኔ ማሮች። ሙካዲ ሀዩ ልጆች፣ እሺ ሀዩ ልጆችሽን ይዘሽ ውጭ የተባልኩ በኋላ ግባ የኔ ውድ። ሂጂልኝ የኔ ማር፣ ግን ስትገቢ ማለት ነው እመጣለሁ። እሺ ሊብ ላይ ስትገቢ እና ውጭ የኔ ማር። እስካሁን ድረስ ስለቆየሽ በጣም አመሰግናለሁ የኔ ውድ እህት። ሽክራን ጀዛ ካላሽ ውዴ የኔ ማር ሳራዬ ውሃ ልካለች። በጣም እናመሰግናለን የኔ ማር የኔ ውድ ማለት ነው። ቀብትሻለ ተደማመር ሊንክ ላክና ሙካድዬ ሊንክ ልካለች። ደምሩልኝ ሳራዬ ብላለች። ሙካድዬ ተደማመሩ የኔ ውዶች ማለት ነው። ጀማልን ደምሩልኝ ፒን አደረግኩትን ተራ በተራ ፒን አደርጋለሁ። ተደማመሩ ማለት ነው። ሹ ጊዜ ጀማልዬ መቅቡላዬ ደመርኩሽ ብለዋል። ተደማመሩ የኔ ውዶች። መሆን ለራስ ነው። ተደማመሩ ወላሂ ላዚም ያኔ ቢያንስ አንድ ሺ ኬስ እስከምንሞላ ድረስ ለሽሬ የደረሳችሁ አበረታቱ። ያኔ አንድ ሺ ኬስ እስከምንሞላ ድረስ አበረታቱን። ከዛ በኋላ ደግሞ እኛ አንድ ሺ ኬስ ከሞላ በኋላ ሸር እናደርጋለን፣ እናበረታታችኋለን። እና የኔ ማሮች በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እስካሁን ድረስ ከጀመርኩ ጀመረ ሸር እያደረጋችሁ አይዞሽ በርች እያላችሁ እዚህ ደረጃ ድረሳችሁናል። እና ከአሁን በኋላም ደግሞ እንዳትለየ ነው ምለው የኔ ውዶች ማለት ነው።
መክቡ ላይ የደመርኩሽ ጠዬ ሰዓትሽን ጠብቂ ነይ ብላለች ጀማርዬ። እረስ በራሳችሁ እንደማመር የሚያወጣን ይሄ ነው። አዎ ትላልቆች ጋር እኮ ለራሱ ኮፒ ና ያደርጉልን። ሲጀመር ቴክሳችን መቼ ያነባሉ? ግን 1000 ከሞላን በኋላ የራሳችን ቢያንስ ሁላችንም የራሳችን ተሰጥቶ ይኖረናል። የምንሰራውም አለ በቃ በምግብም በኩል በተለያየ የራሳችን ተሰጥቶ እንሰራዋለን። 1000 እና 4000 እስከሚሞላን ድረስ ነን ድረስ ነው እንጂ ከዚያ በኋላ ችግር የለውም ማለት ነው። እና በራሳችን እንደምንመር አብረን ይደግ ነው የምለው የሚወዱት ማለት ነው። ሳራ የሙካልዲዬ ሰላም ውዴ ብላለች። ሙካልዲዬ የወጣች መሰል ልጆቿን ልጆችን ይዘሽ ውጭ ብለውኛል እያለች ነበር ሰዎቿ። ኢትዮጵያ የምን አመለጠኝ ብላለች። የኔ ውድ ምንም አላመለጠሽም የኔ ማር ማለት ነው። ሳራዬ ጀማርዬ ደምረኝ መልሳለሁ ብላለች። ለማንኛውም ደምራት የማንኪን የሆነውን ደምሩት። ተራ በተራ ፒን አደርጋለሁ የኔ ውዶች። ሰላም አመሩ። መቁም ላይ ኮሜንት አስቀምጡልኝ፣ ሰዓቴን ጠብቄ እመጣለሁ ብላለች መቁም ላይ ማለት ነው። ኮሜንት ጻፉላቸው። በዚህ ሰዓት ሰዓቱን አይታችሁ 4 ሰዓት ሲሞላ መልሱ ማለት ነው። ሳራዬ ሊንክ ልካለች። ሳራዬን እንደምሩልኝ ቀን ዜናት የኔዋር ማለት ነው። መቅቡ ላይ የደመራችሁኝ አመሰግናለሁ ብላለች የኔዋር። ጀማርዬ ሳራ ፒን የተደረገውን እንደምርኝ መጀመሪያ ብላለች ብሏል። አዎ ፒን የተደረገውን ደምሩ። ኢትዮጵያዬ እናንተማ ታዩ ዙራችሁ አታዩኝም ብቻ የኔማር ተደማምሮ ላይ ቀን ሆን ለራስ ነው። የጉልበት ስራ መቼም አይጠይቁም። በስልክ ነው የሚደረገው። ምን ችግር አለ? ወላሂ ቀን ሆን ለራስ እኛ ሀገሮች እንደ ኮፓ ስላለብን ወላ ሌሎ አገር ዜጎች ጋር ስታዩ ቢያንስ ዛሬ ዩቱብ ቻናል ከከፈቱ 3 ቀን 4 ቀን አይፈጅባቸውም ዋንኬ ለመሙላት ማለት ነው። ለምንድን ይሄ በቃ ውስጣቸው የኔ ውስጣቸው አስወድ አይደለም የኔ ውስጣቸው በቃ እንደ ሰው ቀን ነው የሚያስቡት እና ሰዓት አይፈጅባቸውም ዋንኬ ለመሙላት። እኛ ግን በይሆና ላይ እንትና በለጠችን እንትና በለጠን ያን ስለምንመቃቀኝ በቃ መቼም ቢሆን አናርግም። ለዛ ነው እንጂ ቢያንስ 1000 ያላቸው 3000 4000 ያላቸው ጋር ብንገባ ብንደማመር እስ በራሳችን ወላሂ ትልቅ ደረጃ በደረስ። ግን ያው ክፋት ስላለ ነው ክፋት አይኖረን ነበር። ሳራዬ መክቡ ላይ የደመድኝ ማማዬ መልሳለሁ ብላለች። ሳራዬ እሺ ጀዌ ብላለች። ኢትዮጵያዬ ፌመስ ስትሆኑ በረዶ ይቆላ ትላላችሁ። ያማ ሁላችንም ማለት ነው። የዛሬ ስንት ታስታውስ እንደሆነ እንትና ማናት ለምለም የሆነ ሌላ ሰው ዩቱብ ቻናል ከፍቶላት ፌመስ ከሆነች በኋላ ወሰደብኝ እሱ ስለሆነ ኢሜይል እና አካውንቴን የከፈተልኝ ብላ ጠፍቶብኝ ብላ የምታስታውሱ ከሆነ እደማመር ነበር። እኔ ያኔ ሰዓት እደማመር ነበር። እንደውም መደማመር የሊንክ እየተላከ ሳይሆን ፕሮፋይላችሁን ጫን እየተደረገ ነበር የሚደማመረው ማለት ያኔ ሰዓት እደማመር ነበርና ልክ 600 ሰብስክራይብ ነበር። እንደ አጋጣሚ ስልክ የተበላሸ እና በቃ እንደ ጠፋብኝ ኢሜልም ጠፋብኝ እና በዛው ጠፋው ማለት ነው። እና ለምለም ስትደማመር አብሬ ነው እኩል ነበር የምንደ እንደውም ደምሩኝ እያለች እየለመነች ነበር እንዲሰበን ስልኬ ብሎብኛል እየለቀሰኝ ማለት ነው። እና ያኔ ሰዓት ስልኬ ባይበላሽብኝ እስካሁን የት በደረስኩ ማለት ነው። ፌመስ ከሆኑ ደግሞ በፊት ተደማምራችሁ እዚህ ደረጃ እንደደረሳችሁ እንዳትረሷት ማለት ነው። እና አዲስ ሰው ሲከፍት አይዟችሁ በርቱ እያላችሁ እንደውም ሼር ብታደርጉለት በሸራችሁ ብዙ ሰው ሊመጣላችሁ ይችላል። መጣም አልመጣ ግን እናንተ አቃችሁን መወጣት አለባችሁ፣ ሼር አድርጋችሁ ማለት ነው። ፌመስ ከሆኑ ደግሞ ይሆናል አይደል በቃ ሰው ንቄት አለባችሁ፣ ሰው አተናገሩ ነው። እኔ የኔ የሀዩ አስተሳሰብ ወይም ደግሞ አሳብ ማለት ነው ማለት ነው። ታራ የኔን ክሊክ አለች። ኢትዮጵያ ጀማል ልደምር ፍቃደኛ ነህ? አረ ኢትዮጵያ ይደምሪው ደግሞ መደመርም ተጠይቀው ነው። አረ ተይ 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 ደምርና ኮሜንት አስቀምጭለት ይመለስልሻል። እሺ እኔ ወድ መቁላዬ ኮሜንት ስትጽፉ ደመርኩሽ ደምርኝ አትባሉ። ሰብ ይቀንስብናል። እዚህ እናውራ። አዎ ወላሂ እኔ ቤት ብዙ ልጆች ስገባ ማለት ነው ደመርኩ ደመርኩሽ ምናምን ይሉና አሁን እዚህ የምንደማመረው ላይ ደመርኩ ደምሬሻል ነገ መልሽ ይሉኛል። ሳ ባሉብኝ ሰዓት እጄ ልመልስ ስገባ ራሴ ዩቱብ ቻናል ላይ ደመርኩሽ ነገ መልሽ ደመርኩሽ ነገ መልሽ በቃ ይሄ ነው ያለው። እና ጧት ስነሳ እንዳለ አንስቶት ነው የማገኘው። እና ደመርኩሽ አትበሉ፣ ወይም ስለ ቪዲዮ አውርታችሁ ናይ ቤቴ ነገ ወይም የሆነ ነገር ነው ማለት ያለባችሁ እንጂ ደመርኩሽ አትበሉ። ይሄኔ ማሮች ጀማልዬ፣ አዎ ደምሩኝ ለማን ብዬ? አዎ ደምሩት መልስ ለፋ ጀማልዬ ቀን ወንድማችን ነው።
ማኩ ላይ እሺ ስራዬ ብላለች። ኢትዮጵያ ኬክ እና ሰው ቤት ሙካሊድ የለም። አሁን ማንን ነው የምትከሺ? ኢትዮጵያ ይ ሙካሊድ ወጣለች እንደኔ። ወላሂ ከብት ነው የምጠብቀው። ከብት ማያቸው ወላሂ ላዚም ሰው ብለዋቸው አይሰሙም። ጀማል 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 እየደመርኩ ብላለ ጀሚላዬ ማለት ነው። ኑሮዬ ጠይባ የቤተሰብ አረኩሽ ብሏል። ኑሬንም መልሱላት። ጥሩ ወንድማችን ወንድማችን ነው። ሀያትዬ አህለን የኔ ውድ መኩሸዬ ስለመጣሽ በጣም ደስ ብሎኛል። ዋሊኩም ሰላም ወረመቱላ ወበረካቱ የኔ ውድ። ጠብቄሻለሁ ከደማ መሬቶች የኔ ማር። ጀሚላዬ ደመርኳችሁ፣ ነገ በቅንነት መልሱ ማሮችዬ ብላለች። አዎ ጀሚላዬ ደመረቻችሁ፣ ነገ መልሱ በቅንነት። እኔም ደግሞ ትርፍ ካላችሁ ደምሩ፣ ትርፍ ካላችሁ ደምሩ። እስቲ ዋን ኬ ሙሉ ትንሽ ነው የቀረኝ። ወላሂ ዋን ኬ ልሞላት ትንሽ ነው የቀረኝ። ኢንሻላህ ለሸር ስደርስ ደግሞ ሸር አረግላችኋለሁ፣ አበረታታችኋለሁ። ኢትዮጵያ ምንገባ ትንሽ አመታቶች ስለሆነ የቀሩን ኢንሻላህ፣ እዛ ስንገባ ብዙ ነገር እንሰራለን እና አበረታቱን። እሺ ኒወዶች ኢትዮጵያ ሊንክ ቀይሪ ጀማል። እሺ የኔ ወድ ጀሚላ የሀዩ ፒን አድርጊልኝ እስኪ ዛሬ ወግ ይድረሰኝ። እሺ ሊንክ ሽላክ የኔ ማርፒን ላርግላት ተራ በተራ ማለት ነው። በቃ ጀማን ከደመራቸው ተራ በተራ ናደርግላቸው ማለት ነው። ሀዩ መክሽዬ ማለት ነው። ሀዩ ዩቱብ ቤተሰብ አደረኩኝ የኔ ውድ የኔ ማር። ኮሜንት እስከምችልኝ ይዛለ የኔ ውድ ማለት ነው። ደስም ካላችሁ ተመርመርመርመርመር አርጉም። እሺ የኔ ውድ ልጆች ማለት ነው። እና ጀሚዬ ሊንክ ላኪሽ እኔ ወድ ፒል አርግልሽ። ኢትዮጵያ አዲስ ቪዲዮ ያለው ማለት ነው። ላይክ ምታደረው ቤተሰብ የሆናችሁ ማለት ነው። ቤተሰብ ሆናችሁ ብቻ ዝም አትበሉ። ሊፕ ሲገቡ ሂዱ። ቪዲዮ ስለቁ ደግሞ ይውላችሁ። ላይክ ኮሜንት አስቀምጡላችሁ። እሺ ይውዶች። ማስታወቂያ ደግሞ እንደዚህ ሞኔታይዝ የሆኑ ማስታወቂያ ይውላችሁ። መኩ ላይ ስራዬ አንቺ ነይ፣ ነገ መጣለሁ። ብዙ ሰባረኩ እንዳይቀንስብኝ ብላለች ማለት ነው። ሊንክ ላኩ ይላርግላችሁ ተራ በተራ ማለት ነው። ይኖሩ ከላይ ግን ሊንካችሁን እያጠፋችሁ ይኔ ወዶች ተራ ተራ በተራ በተራ ፒን አደርጋለሁ። አሁን የጀሚዬን ፒን አደርጋለሁ። ጀሚዬን ደምራችሁ ስትመጡ ንገሩኝ። የመቁብላዬን ደግሞ ፒን አደርጋለሁ ማለት ነው። አይዟችሁ፣ በርቱ፣ አብረን እንደግ ማለት ነው። ሽን ይዋሮች ጀሚለዬን ደምሩልኝ እኔ ማሮች ከዛ የመቅቡላን ፒን አደርጋለሁ። አይዞቹ አፍሮ ተጫወቱ የኔ ማሮች። ብዙም ሰው የለም መሰለኝ፣ ሁሉም ሙሉ እንትን ሊብ ላይ ነው የሚገቡት። በዛ ነው ብዙም ሰው የሌለው። ጀማልዬ ፒን የተደረገው እንደምር ያለው ብሏል። ሽኩራን ወንድማችን በጣም እናመሰግናለን። ጀሜዬ ጀማልዬ ደምሮሻል፣ ነገ መልሽ ለበተመለሱ እንዴ እና ተደማምሮ የኔ ማሮች ያለው ደግሞ ደምሮ ማለት ነው። ማመሰግነው የኔ ቀኖች ማለት ነው።
ደሜ እኔ ደምረሃለሁ አን ሰው ነገ አንተና ብለሃለች ማለት ነው። እና አን ሰው እና ነገ እሷ ትደምርህና አንተ ነገ መልስላት ማለት ነው። እሺ ኢትዮጵያ የክስ ወረቀት ሊጻፍ ይጀማል ቤት ይጃይ ነበር ተረዋላ ታዘገኝ ሳይ ነገስ ወረቀት ሊጻፍ ጀማል ቤት ይጄ ነበር። ጀማል ደግሞ ምን አጠፋ? ጀማል ምን አጠፋ ደግሞ? እሙ ካሊድ ነበረች፣ አሁን እሙ ካሊድ የለች ሄዳለች። አሁን ደግሞ ተራው ጀማል ሆኗል ማለት ነው። ጀሜ እሺ፣ ጀማል ኮሜንት አድርግ ያለው እኔ ብላለች ማለት ነው። ጀሜዬ ጀማልዬ፣ እሷ ደምራለች ነገ አንተ መልስላት ማለት ነው። እሺ የኔ ማሮች ማለት ነው። የኔ ድምቀቶች፣ የኔ አበረታቶች፣ እዚህ ያደረሳችሁኝ ማሮቼ ማለት ነው። ኢትዮጵያዊ ጀማል ደምረኝ ብላለች። ጀማል እየደምራት እሺ፣ ኢትዮጵያዊ ትመልሳለች። የቀን እህታችን ናት ወላ ጀሚ። ያልደመርኳችሁ ደምሩ በአላህ እመልሳለሁ፣ ኮሜንት አስቀምጡልኝ ብላለች። ፒን አድርጌዋለሁ ጀሚን፣ ደምሩልኝ የኔ ማሮች ማለት ነው። ኮሜንት አስቀምጡላት፣ እሷ ነገ በዚህ ሰዓት መልስላቸዋለች። እሺ የኔ ወዶች ጄኒዬ ኢትዮጵያ ይደምርኝ ብላለች። ተደማመሩ የኔ ማሮች።
ኢትዮጵያ የት ደረሳችሁ እንደመጣሁ ኧረ እባክሽ በይመልሽ ጄሚ ብላለች ማለት ነው። ፊዬ የኔ ውድ እንኳን በሰላም መጣሽ፣ ስለመጣሽ በጣም ደስ ብሎኛል የኔ ማር። ዋሊኩም ሰላም ወራህመቱላሂ ወበረካቱ ብያለሁ የኔ ውድ። ላይክ ስለ ላይክ በጣም አመሰግናለሁ የኔ ቅን ማለት ነው። ኑሪልኝ ኢትዮጵያዊ። አሁን ነው በህግ አምላክ አሁን ነው በህግ አምላክ አምላክ ህግ በማለት በማልክ ነው እያለች ነው ማለት ነው። ኢትዮጵያ የኔ ቀን ተጫዋች እህታችን ናት። ተደማመሩ፣ ቀን መሆን ለራሱ ነው ማለት ነው። ጀሚዬ ወይ ሳነሳው ፒን ያደረግሽውን ጠፋ አብሮ አዩ ብላለች ማለት ነው። ማጥፋት የለብሽ ነበር የኔ ወድ፣ ደግሞ ብዙም ሰው የለም። ከፈለግሽ ፒን አደርግልሻለሁ የኔ ማር፣ ሁሉም ሊቭ ላይ ስለሚገባ ብዙም ሰው የለም ማለት ነው። ወድ ማለት ነው ሰው ከመጣ አቲካዬ የኔ ወድ አህሌ የኔ ማር፣ ስለመጣሽ በጣም ደስ ብሎኛል የኔ እህት ማለት ነው። ዋልኩም ሰላም ወራህመቱላሂ ወበረካቱ ብያለሁ የኔ ቀን። ቀብችሻለሁ ተደማመሪ የኔ ውድ ማለት ነው። ኢትዮጵያ የጀማል መቼ ደመርኩሽ አላቅም። መቼ ደመር አረተ አትካይ መጥቻለሁ። አዩት ደምሬሽ ደምሬሽ አለው ማማ የኔ ውድ በጣም አመሰግናለሁ። ከንዴ ካለ የኔ ውድ ተባሪልሽ የኔ ውድ በጣም አመሰግናለሁ። አትካይ የመይ በቃ በጣም አመሰግናለሁ ማር፣ ተረኛ አስገቢ ብላለች። እሺ የኔ ውድ ችግር የለውም የኔ ማር፣ ምስጋና አያስፈልገውም የኔ ውድ ካልሽም ደግሞ በጣም አመሰግናለሁ። እኔም መታችሁ አብራችሁ ስለቆያችሁ እኔ ጋ ላይክ ሼር እያደረጋችሁ አብራችሁ እኔ ጋ ስለሆናችሁ በጣም አመሰግናለሁ የኔ እህቶች ማለት ነው። እሺ ኢትዮጵያ ሊንክ ልካለች፣ ደምሩልኝ ማለት ነው። ኢትዮጵያ የኔ ማለት ነው፣ ደምሩልኝ ፒን የተደረገውን ደምሩልኝ። አትካይ ምንም ማለት አይደልሁብኝ የኔ ውድ፣ እኔ በጣም አመሰግናለሁ ንተግዛታላሽ የኔ ውዶች። ስራችሁን፣ ጊዜያችሁን መስዋዕትነት አድርጋችሁ እኔ ጋር ሆናችሁ ስላበረታታችሁም አይዞ ስላላችሁ ብቻ ለእኔ በቂ ነው ማለት ነው። የኔ ኢትዮጵያዬ አይ ደምሪኝ ሆ ብላለች። ደምሯት ቢኔ የተደረገውን ደምሩልኝ ማለት ነው። ጀሜዬ ኢትዮጵያዬ ቤተሰብ ነኝ ብላለች። ተደማምሩ የኔ ውዶች። እኔም ደግሞ ትርፍ ካላችሁ ደመርመርመርመር አርጉኝ ማለት ነው። ሙሉልኝ 1000 ሙሉኝና ሞኔታይዝ ሲሆን ኢንሻላህ ለሸል ድረስና ሸር እንዳደርግላችሁ የኔ ውዶች፣ አብረን እንድንደግ አብረን ምንድግድግ እንበል ማለት ነው። እሺ የኔ ቅኖች። ቤትዬ ሰላም ብለሻል፣ ሰላምሽ ብዝት ይበልልን ቤትዬ የኔ ውድ ማለት ነው። ኢትዮጵያ የታይ ግን በስርዓት አንብቢ እኔ ወደ ልጅ እኮ ማለት ነው። ብዙ ወላሂ ነው የምልሽ፣ ልጅ ይዤ ነው በአንድ ስልኬ ነው ይዤ ነው የማወራችሁ። በአንድ ስልኬ ደግሞ ልጅ ይዤ ስለሆነ ለዛ ነው። እሺ የኔ ውድ እና አስተካክል ባለማንበቢ በጣም ይቅርታ። እሺ ኢትዮጵያ የበረዶ ቆላት ያለሽ አረዘይ እኔን ከሆነ እኔ አልልም አልልም እኔ እንደዛ አድርጉልኝ ማለ አልልም፣ ወላ አልልም። እሺ ውዴ ኢትዮጵያ አይደለም ምን ብላለች ማለት ነው። የሚያ አሁን ልደምርሽ ኢትዮጵያዬ እንዳያነሳብኝ ብላለች። ተደማመሩ የነዶች
ሶስት ደቂቃ እና አምስት ደቂቃ እየተያያችሁ እኮ ከተደማመራችሁ አያነሳም። ሞላ ግን ሳታዩ ስለሆነ የምትደማመሩት ለዛ ነው የሚያነሳው ማለት ነው። እሺ ይሄ ቅመሞች ማለት ነው። የመዳም ቅመሞች፣ የመዳም እመቤቶች፣ የመዳም በቃ ምን ልበላችሁ፣ ከመዳምነት ከሽቀላነት አውጥቶ ወደ መዳምነት ይውሰዳችሁ። አሜን በሉ በሉ፣ አሜን በሉ። የትንሽ ዱዓ አይደርስም ብላችሁ ዝም እንዳትሉ እናንተ። አያቴ እኮ ነው የነው ምርቃን ሲመርቀኝ ዝም ስል ማለት ነው። ኧረ አሜን በየሆነ ቀን ይደርስ ይሆናል ይለኛል። እና አሜን በሉ ዝም አትበሉ። ከሽቀላ አውጥቶ መዳም ካደረጋችሁ ከዚህ ሌላ ምን አለ? ምንም ነገር የለም። እሷ እንደተጫወተችብን ሻለ የግድቡ ደግሞ ይሙላና ማለት ነው። ከሽቀላ ያወጣል። አዎ ጀሚያ አሜን ብላለች። ደርሶልሻ ምን አለች መሰለኝ መሰለሽ፣ እኔን የሚከታተሉኝ አሜሪካ ካናዳ ናቸው አላለችም? ዋና ያለችው እንሻላ እዛ ሰው ይበለን እንጂ እኛ ትንሽ ይሆናል አይደል? ቢያንስ 10 ሺ ወይም ደግሞ እንኳ 10 ሺ እንተየውና በቃ 1 ሺ ኬክ ከሞላን ሁላችንም የራሳችን ተሰጥቶ ይኖረናል። የምንሰራው ነገር ምናምን አሪፍ ከሆነ እንኳን አይደለም አሜሪካ እና ካናዳ የተለያየ ሰዎችም ያውናል፣ ችግር የለውም። ሳ ኢትዮጵያዊ ብቻ እውቀቱ ይኖረን እንጂ ለዛ ለመስራቱ ችግር የለውም። አሁን እናንተ ሰብስክራይብ አድርጉ፣ ሼር እያደረጋችሁ አበረታቱና ዋንኬ ሙሉን ነው እንጂ ለዛ ችግር የለውም። ኢትዮጵያ ለምለማ እነሱማ በቃ ያን ያለን። እኔ አንዳንድ ጊዜ ግን ማለት ነው ወላሂ የምታዘበው ነገር በሁሉም ቤት ዞር አለ ወላሂ ነው የምላችሁ። ልጅ ይዤ ቁጭ ስለምን ብዙ ጊዜ ቤት ከስንት አንዴ ነው እሱ በቃ ሹጋ ናት እና ቤቷ ከስንት አንዴ የማጽዳው ልጅ ብቻ ሴትዮዋ ልጅ መያዝ አወድም እኔ ነኝ እና ልጅ የሚይዘው በሁሉም ቤት ዞር አለ። ግን ያን እንደዛ እንዳልተደማመር ወላሂ ነው የምላችሁ። ለምለም ጋር አንድ ነው የተደማመር ነው ማለት ነው። ስልኳ እንትኗ የበፊት ቻናሏ ሌላ ሰው ከፍቶላት ቻናሏ ሲያስድ በቃ ሲያድግ ወሰደባት ማለት ነው። እና አዲስ ከፍት እይ እንደውም እያለቀሰች ጀምሮ ቻናል ተሰርቆብኝ ነው ምናምን እያለች ያኔ ሰዓት ተደማምረን አሁን እዚህ ደረጃ ሲደርሱ ሸራርጉን ስታያቸው ምናምን እንትን ሲሉ በጣም ይከብዳል። ለምለም ቅን ልጅ ናት ማለት እንደዚህ ክፋት ምናምን ነገር የላትም። ያኔ ደምሮ እንደዚህ ሸር ምናምን ነው ልታደርጋል ለቀረባት ሰው ማለት ነው። ለራሱ በቤተሰቦቿም ሆነ በወንድሞቿ እየለጠፉ ለራሱ ሲያወሩ ኮፒራይት ለላክ እንኳ አላለችም ማለት ነው። ሌሎቹ አሉ አይደል እንዴ? ገና ፎቶ የለጠፋችሁ ብሎ ኮፒራይት የሚልኩ አሉ አይደል እንዴ? እና እሷ ቅልጅ ናት እና እንደነሱ አይነቶችን ይብዛል ያብዛልን ነው የምለው እኔ ማለት ነው። እና ታዋቂ ስኮኑ ያና የመጣች በፊት የነበራችሁበትን አትርሱ ነው የሚለው እኔም ጀምሮ ኢትዮጵያ ኮሜንት አስቀምጡልኝ። ብለሻል አብዱኝ አህሌን እንኳን በሰላም መጣ። ስለመጣ በጣም ደስ ብሎኛል። ዋሊኩም ሰላም ወራህመቱላሂ ወበረካቱ። ጠፋ ነበር የጠፋ ሰው እንዴት ሆናችሁ? ዋአላ ምን ሆናችሁ? እዛ ቦታ ነው ያላችሁት ወይስ የምትሰሩበት ቦታ ናችሁ? እንዴት ሆናችሁ? ዋአላ አዩ ሰላም ነሽ? ኔዋ ሰላም ነኝ አልሐምዱሊላ። ምን ደረሳችሁ አብዱኝ ማለት ማለት እዛ እንትን ላይ ተራራ ላይ ምናምን ነበራችሁ ያላችሁት? ምን ሆናችሁ? ተረጋጋ ወይ ቴክስት ነፈትሽ። አሁንም አላቆመም። እኛ ስራ ቦታ ስለሆን ብዙ በሚዲያ ላይ ምንትን የሚለውን ነው እንጂ አንሰማም። እና ተፍትሹ አቁሟል ወይስ ያለውን ነገር ቴክስት ኬኬኬ እንደ ወገብ ቅማል ጠምዳችኋታል ፋሲካን። እኛም ፋሲካን ጠምርን እኮ ያላልን መረታይ ወይሜ እና ያለባቸው ራሳቸው ያውቃሉ። ያለባቸው በፊት ሀያ ብሎ እንደዚህ ደምርኝ አትደምርኝ ምናምን ምናምን ተባብለን አሁን እኛ ዋንቄ ከመላን በኋላ ይሆናል አይደል? በቃ ከኔ በላይ ማናለ የሚሉም አሉ። ለምን በቃ ያን ያለ አይደለ ዩቱብ ነው የጉልበት ስራ ስላልሆነ ማንኛውም ሰው ማበረታታት ነው ያለብን።
ጥሩ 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 የሚሰሩትን ጥሩ ነው እንላለን። ይሄ ግዴታ ነው። ጥሩ የማይሰሩትን ደግሞ ጥሩ አይሰሩም እንላለን። እና ጥሩ ሳይሰሩ ጥሩ ይሰራሉ ብለን አንልም። አንዳንዶቹ አሉ ፎቶ ለጠፋችሁብን ብለው ኮፒራይት የሚልኩ አሉ። እና እነሱን ጥሩ ናቸው ብለን ማውራት አንችልም። አሁን ለምንም በእናቷም ሆነ በአባቷ በእህቶቹ አሁን ስንት ተሰርቷል ፎቶ እየተለጠፈ የእሷን ቪዲዮ ለራሱ እየቆራረጡ እየጫኑ ይሰሯል። ምንም አላለችም። ደግሞ ስሩብኝ ካገኛችሁ ነው ያለችው። ስለዚህ እንደነሱ ያለ ይብዛዛልን ነው የምለው እኔ ማለት ነው። ይህን ያሳብ ነው። እናንተን አላውቅም። እሺ አብድዬ ቴክስት ስሯል። አሁን ከተማው ነኝ እጃዛ ሁኜ እየጠበኳቸው ነው። ኬኬ ያለ እጃዛ። አይዋ ወደ ከተማ ማለት ከተማ ስትገቡ ምሸዋር አገኛችሁ ለራሳችሁን ጠብቆ እሺ አብድዬ፣ ምግብ ምናምን ነገር ካገኛችሁ ላይ ተራራ ላይ ሆናችሁ ሙቀቱ ምናምን እኛ እዚህ ስራ ቦታ ሆነን ለራሱ ወላሂ ሙቀቱ እንዴት ነው እንትን የሚለው እና ወላሂ በጣም ነበር ያሳዘናችሁኝ። አልሐምድላሁን ያኔ ውሃ እንኳ መጠጣቱ ትልቅ ነገር ነው፣ ከየፍ አለበት ቦታ ነው እንኳ ማለት ነው። እና ሽሮ አይዟችሁ ሸብዲ ሰሙዬ። አህለን የኔ ውድ እንኳን በሰላም መጣሽ። ስለመጣሽ በጣም ደስ ብሎኛል። ሰላም በለሻል የኔ ማሰላምሽ ብዝት ይበልልኝ። ይትዬ አህለን የኔ ውድ የኔ ማር እንኳን በሰላም መጣሽ። ስለመጣሽ በጣም ደስ ብሎኛል። ሰላም አይትልሽ፣ ሰላም እሺ ብዛልኝ የኔ ማር። ኢትዮጵያ ታይ ብዙ ሴቶች አይወዷትም። እንግዲህ ያ የእነሱ እንትን ነው። ቢያንስ የሁሉም የሁላችንም እንትን ነው። ቢያንስ አሁን የሚወደኝ አለ የሚጠላኝ አለ። እና የሚጠሉኝ ግድ ይወዱኝ አልልም። የሚወዱኝ ደግሞ ይወዱ፣ የእነሱ የሚወዱኝ ደግሞ የግድ የራሳቸው እንትን ይኖራቸዋል። ገብቶሻል? አሁን ቢያንስ ሁላችንም ዩቱበር ቤት ስንሄድ የምንወዳቸዋለ የምንጠላቸዋለ። በምክንያት ነው የሚጠሉ፣ በምክንያት ነው የሚወዱ። እና ለምን ጠሏት ለምን ወደዷት አለ። የጠሉባት የራሳቸው ምክንያት አለ፣ የሚወዱባት የራሳቸው ምክንያት አለ። ገብቶሻል? ለዛ ነው ሰሙዬ ሊንክ ልካለች። አብድዬ ምንም አጥፍተው ነው የሚቦጭቋቸው። ትላልቆች በፊት ስንደማመር ነበረ፣ ቢያንስ ከአንድ ሰብስክራይብ ጀምረን። አሁን ትልቅ ፌመስ ከሆኑ በኋላ ኮሜንት እንኳ አያነቡም። እዛው የሚተዋወቁትን እና አብሮ ያሉትን አብሮ እንደነሱ ፌመስ የሆኑትን ብቻ ነው ሸር የሚደራረጉት። የሚያነቡትም ልክ እንደዛው ማለት ነው። እና ለምን ለምን እኛም እኮ ነገ ጠዋት እኮ እንደነሱ ፌመስ እንሆንና ማለት ነው። አላውቅም እኔ እንደው እነሱ ደረሱበት ደረጃ ሲቀጥል ያን ያለ አይደለም። ቢያንስ ጎበዝ ናቸው እነሱ በቃ እዚህ ደረጃ ደርሰው በቃ እንትን ይላሉ ብሎ እንኳ ቢባሉ እና ይሆናል ዝም ብሎ የማይረባ ነገር ወሬ አውርተው ነው ከአንድ ሺህ በላይ ምናምን ሊብ ላይ እንኳ ሲገቡ የሚያዋቸው ማለት ነው። ስለዚህ ጥሩ ጥሩ የሚሰሩትን ቢያንስ አሁን የሚረዱትን እንድትፈት እንደክሞ የሚሰሩትን ለራሱ ያን ያህል አይታይላቸውም እና ሰዎች ብሎ ምናምን ሲቀነጥሱ የሚሉት ናቸው ብዙ የሚታይላቸው ማለት ነው። ስለዚህ ትናንሾቹንም ወረድ እያላቸው አበረታቱ። ይሄ ዩቱብ እንደው አያስተማምንም። ነገጧ ድርግም ያለ እንደሆነ ቁጭ ብለው በዩቱብ የሚተዳደረው ሁላ ቆማጣ ሆኖ ቁጭ እንዳይሉ ነው። እኛ አልሐምድላ አረብ ቤት 2005ታችንን እየበላን ያው የ2005 ደሞዝ አለን። ዩቱብ ደስ ባለን ሰዓት ነው የምንሰራው እና ዩቱብ ጡረተኛ አይደለም። ስለዚህ ሰብስክራይብ ካረጋችሁ ማድረግ ትችላላችሁ፣ ካላደረጋችሁ ደግሞ መተው ትችላላችሁ። ለብንምኛ ጥሩ የሚሰራውን ግን አበረታቱ ነው የኔ ጥያቄ ማለት ነው። ሻብ ይሄ ነው ብቻው ለጥያቄ ቀስ እያላችሁ አዩት። ቲቲቲ አይ ቲቲ አይ አንቺ አንዴ ሄቴ ሞልተሻል መሰለኝ። እኔ ማረ እኔ ወላሂ በየቤቱ እየሄድኩኝ ስልክ ጋር እንትን ማለቱ አይኔን ብዥ እያለብኝ ነው ወላሂ። አሁን እነሱ ሸርቢ ቢያንስ አሁን ቢያንዲጋችን ሸርቢ ያደረጉ እኮ 3 ቀን አይሞላም ሰብስክራይብ ሲሞላ ግን ክፋት ነው። ሰሙዬ ደምሩኝ እመልሳለሁ ወላሂ ብላለች። ጀማልዬ ደምሬሻለሁ ኢትዮጵያዬ ብሏል። አቡ ማህርዬ አህለን እንኳን በሰላም መጣ ስለመጣ በጣም ደስ ብሎኛል። ወይ ሀዩ ገባሽ ውዴ ሰላም ሰላም ብሏል ማለት ነው። ሰላም ብዝት ይበልልን ለኢትዮጵያ። እኔ ቅድሚያ ነው እነሱን አላይም አለማየት መብታችሁ ነው። ሲጀመር ትናንሾቹ ጋር ሂዳችሁ ተደማመሩ መንበሩ እነሱ ጋር ሮጣችሁ የምትገቡበት ምክንያት ምንድን ነው? ትላልቆች ጋር ሸር ሲጀመር እኮ የምንጽፉላቸውን እኮ አያየውም ወላሂ አያየውም። እኔ ስላየው ነው። ቢያንስ ስትጽፉ እጃችሁ ይደክማቸዋ ስትጽፉ ብውሉ አያነቡላችሁ። የሚያነቡት ቢያንስ አሁን እዛው የሚያውቁት ትልቅ ዩቱበር አላ ከዛ ሁሉ መሀል እሱ ጽፎላቸው ሲያ የእሱን ነው የሚያነቡት። የሚቀቡትም ደግሞ የእሱን ነው። ጭራሽ ቅባት ሚለ አረ የለም ቀባት አይችልም ስልኬ ነው የሚሉት እኮ ሱብሃናላህ። ዛሬ ዩቱብ ይደርግመው ወላሂ ላዚም
ከዛ ቆማጣ ሁሉ ቁጭ ብሎ እንትን ይላል። እኛ ዛ አልሐምዱሊላ ገርማሎች። ይሄ የቱ ጉዳ ፈላ ኢትዮጵያ። የኔ ቅድሚያ ነው እነሱን አላይም። አዎ አትይ እንዳታይ ትላልቆች ጋር ትይ፣ ትናንሾች ጋር እና አቡ ማሄር ጋር እነ ሞሚና ጋር እነ መኪያ ጋር በቃ አላ አደለ። እነሱ ጋር እነሱ ጋር ሄዱና እነሱን አበረታቱ፣ እነሱን ሸር አርጉላቸው። ለሸር የደረሰው እነሱ ናቸው። ትላልቆች ጋር አትሯሯጡ፣ ወላሂ ነው የምላችሁ። ሸር እንኳን ስትደረጉ ሸር ቦታ የእነሱን ስታው እዚያው የሚተዋወቁትን ነው የእናንተ ነው ዞር ብለው ያው አያነቡም እንጂ ሲጀመር። እና ለምን እየሄዳችሁ እንትን ትላላችሁ? ሄዳችሁ ለምን እንደዛ አሉን አላነበቡልንም እያላችሁ አትበሉ። ጥሩ አይደለም። አቡ ማሄር ሀዩ ብሏል፣ አዩት ብሏል። ሰላም ህዝብ ይበልልን። አቡ ማሄርዬ ማለት ነው። አብድዬ አይዟችሁ፣ ሁሉም ያልፋል። እንደመሸ አይቀርም ይነጋል። ኢንሻአላ እንደመሸ አይቀርም። ሁሉ ነገር ነገር ሰብር ማድረግ ነው። አብድዬ ደግሞ አይዞ፣ በርታ፣ ራስህን ጠብቅ። ኢንሻአላ ሁሉም ነገር ያልፋል። አቡ ማሄርዬ ሀዩ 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 ብሏል። የኔ ማራብ አቡ ማሄርዬ ማለት ነው። ስለመጣ በጣም ደስ ብሎኛል። እነ አቡ ማሄርን አበረታቱ። እነ መኪ እነ ሰሙ ሁሉም አሉ። እነ ሞሚና እነ ፋፊ እነሱ እነሱን ትላልቆች ጋር አትሄዱ። ኢትዮጵያዬ እኔ ወድሻለሁ። የኔ ወድ ስለወደድሽኝ ላላህ ብዬ እኔም ወድሻለሁ። የኔ ማር እሺ የኔ ወድ እና አንዳንድ ጊዜ ግልጽ ስታወሪ ግልጸኛ ሰው አይወድም። እኔ ደግሞ እንስ ፍንፍን ብሎ እንትን ማለት አልወድም። ጸባይም ነው። የሆነ ነገር አይቼ ከአንድ ሰው ላይ ዝም ብዬ የሆነ ሽንፍና ያ ሰው እንደወደ ብዬ ማውራትም ወይም ደግሞ ምን ማለትም አልፈልግም። ያለበትን ነገር እናገራለሁ። ይጠቅመኛል ካለ የነገርኩትን ነገር ሊማርበት ይችላል፣ ካልሆነ ደግሞ መተው ይችላል። እና ትራንሶች ጋር ሄዳችሁ ብትደማመሩም ሆነ ምን ብትሉ ይሻላቸዋል። እና ጀማልዬ እንቅልፍ መጣ ልተኛ ነው ብሏል ብላለች። ተኝ ኔዎች ስንት ሰዓት ነው? ኢትዮጵያ ነው ያለሽ? እዚህ ከሆነ ገና ሰዓት ማለት ነው። አቡ ማሄርዬ ሀዩዬ ሀዩዬ ሀዩ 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 ብሏል። አይ አቡ ማሄርዬ እያለውን እንኳን ሰላም መጣ ስለመጣበት ደስ ብሎኛል። ሁሌም ቤት እመጣለሁ። አብሽር ጠንክር፣ ሁሉም የደረሰበት ደረጃ እንደርሳለን። እንኳን አይደለም ይህንን ዩቱብ በስልክ የምንሰራውን ቀርቶ አይደለም የመዳምንም ቤትም እናንተም እዛ አረብ ሀገር ያላችሁ ወንድሞቻችን ብዙ ስራ እየሰራንም ያንንም እናልፋለን። እንኳን በስልክ የሚሰራው ማለት ነው። በርቱልን ይሻላ ማንም የደረሰበት እንደርሳለን ማለት ነው። ስራ አረቡ አላረቡ አብዲ አብዲ ፈሚሽና እንመካከርበታለን። እኔ እናንቺ ይህ ያላዚ ለዛ ሰይበለን የመፈመሱን ጉዳይ እንኳ ሴቶ ኢትዮጵያ የከክክ የሴቶች አመላችሁ ውጭቃ አላደረግም። ውጭቃ አላደረገችሁ ደስ አይለኝም። ለአኛ ይህ ውጭቃ ምናምን ነገር ሳይሆን እኮ ኢትዮጵያ ትክክሉን እኮ ነው የተነጋገር ነው። እሺ ውዴ፣ ማለት አሁን ፌመስ የሚባሉት ጋር ሄደሽ እንደ ቴክስት ጽፍ ያነቡልሽ አሉ እኮ ነው። እኔ አሁን የኔ ጥያቄ እኮ ፌመስ የሚባሉ ጋር ስትሄጂ ያነቡልሽ አለ ወይ? ቀቢ ስታያቸው ለራሱ ቅባት የለኝም አልቆብኛል ነው የሚሉት። ለምን እኛ ጋር በፊት እየተደማመሩ ምን እያልን ያሳደግናቸው እኛ አልነበር ልንዛ እንጂ የቡጭቃ ምናምን ሀቁን ነው የተናገርነው። ቡችዬ ማለት ነው ደግሞ የአቡ ማሄርዬ በጥቁር ቀለ አቡ ማሄርዬ በጥቁር ቀለጠው ታይ ሳሚ ውሃ ብላለች ማለት ነው። ያው ልጅን ስለሆነ የሚይዘው ልጅ ያለቀሰብኝ ማሽ ሰሙ ይምድላችሁ። አቡ ማሄርዬ በጥቁር ቀለጠው ሳሚ ሀዩ ሰላም እኮ ብያለሁ። አቡ ማሄርዬ እንኳን በሰላም መጣ ስለመጣ በጣም ደስ ብሎኛል። አይዞ በርታ ብያለሁ ስለመጣ በጣም ደስ ብሎኛል። እሺ አቡ ማሄርዬ ሀዩዬ ብለዋል፣ ሀዩ ብለዋል። ቲትዬ እንዴት ነ እንዴት ሻላለችም ክክክክ አለች አቡ ማሄርዬ ሀዩ 30 ጊዜ
ተርቼሽ አንድ አቤት አላልሽም ወይዬ? አቡ ማይርዬ አልኩኝ እኮ አልሰማኝ ይሆናል እንጂ ማለት ነው። ሰሙዬ ሊንክ ልካለች። ሰሙዬ እንደምርልኝ ኢትዮጵያ የእሽ መልሳለሁ ብላለች። ተደማመሩ ክፍዬ። ደምሬ ደምሩኝ ደምሩኝ ወይ ልደምራችሁ? ምን ፋጠጥ ነው ሀይቤ? ዛሬ ፉጨቃ ላይ ናት። ዛሬ ተናድጄ ነው፣ ወላሂ ተናድጄ ነው፣ ተናድጄ ነው። የትክክል እየተናገርኩ ነው ያለሁት ማለት ነው። ሮዝዬ አህሌን የኔ ውድ እንኳን በሰላም መጣች። ስለመጣች በጣም ደስ ብሎኛል። የሚማር ማለት ነው ሴትዬ ሊንክ ልካለች። ደምሩልኝ ሮዝዬ ሰላም ብላለች። አብዱዬ አንቺ ሀዩ ዝም አትይም፣ ሚስቴ እየተሳደብሽ ነው ዋልሽ። እናቴ ሰው የቴትዬ በቃ እኔ አልደምራችሁኝም ነው አሁን ነገ በአማና መልሶ እሺ ሁላችሁ ብላለች። ሰሙን ደምሩልኝ ማለት ነው ቴትዬ። እሺ ከሶስት ደቂቃ በላይ እዩ ኮሜንት አስቀምጡን፣ ወላሂ መልሳለሁ ብላለች። ቴትዬንም ደምሩልኝ ማለት ነው። ኢትዮጵያ ወደ በቃኝ ወሬጂ ሌላ ይንጣልጣል። እሺ የኔ ወዶች ማለት ነው፣ ችግር የለውም። ሮዝዬ ኮሜንት አንብቡ። አቁመሻል ልበል አለች የኔ ውድ። ቀብትሻል እኮ አልቀባሁሽም የኔ ማ ሴትዬ ሀሀሀ እያለች ነው እንግዲህ፣ እየሳቀች ነው። ሳቅልኝ፣ ሁልጊዜ ሳቅሽ ብዝዝዝት ይበልልኝ። እንደ ሳቅሽ ኑሮ የኔ ውድ ማለት ነው። አይክፋሽ ማለት ነው የኔ ማር። ሰሙዬ ላኩ ብላለች ሊንክ መሰለኝ። ሰሙዬ ደመረቻችሁ ሊንክ ላኩላት። ትደምራችሁ ማለት ነው የኔ ውድ ማለት ነው። ትርፍ ያላችሁ ደግሞ ደምሩኝ ማለት ነው የኔ ውዶች ማለት ነው። ፊን አድርግኝ ይደምሩኝ። እሺ ላኪ የኔ ውድ ፊን ላድርግልሽ። ካላስ እዛ ለእኔም ፊን አደርግልሻለሁ። ሜቲትም ፊን አድርጊያለሁ። ደምሯት ማለት ነው የኔ ውዶች ማለት ነው። ቲቲዬ እሺ ውዴ፣ ነገ በዚህ ሰዓት እመልሳለሁ ኢንሻአላህ ብላለች። ዋናው ቲቲዬ ደምሩ፣ ተደማመሩ ኢንሻአላህ። ነገ በዚህ ሰዓት ቪዲዮ 3 ደቂቃ ወይም 5 ደቂቃ እየተያያችሁ ተመላለሱ ማለት ነው። እሺ የምወዳችሁ የማከብራችሁ የምወዳችሁ እህቶች ወንድሞች ማለት ነው። ተደማመሩ ልጆች፣ ይሄ ሳይለንት እያረኩ ነው ያው ልጆቹ ድምጽ እንዳይገባብኝ። ቴትዬ እሺ ውዴ፣ ነገ በዚህ ሰዓት እመልሳለሁ ኢንሻአላህ ብላለች ማለት ነው። ሰሙዬ ኢትዮዬ ደመርኩሽ ብላለች ማለት ነው። ሰሙዬ ደምራሻለች፣ ነገ መልሽላት ማለት ነው የኔ ውድ።
ትትዬ ዛሬ መዳም የሩዝ ጥላ እንዴ! ዛሬ መዳም የሩዝ ጥላ አጠጣችሽ እንዴ? ኪክክክ ብላለች። የሩዝ ጥላ የሩዝ ጠላ የሩዝ ጠላ አይዋ የሩዝ ጠላ አለ እንዴ ደግሞ ትትዬ እ እኔ ጠላ ማቆ ያበሽ ነበር። አሁን ደግሞ የሩዝ እያለች ነው ትትዬ ማለት ነው። ትትዬ የሩዝ ጠላ አለ ወይ ነው እናንተ መዳም ቤት ሩዝ ጠላ ይሰራል? እስኪ ንገሪኝ። ኢትዮጵያ እሺ ብላለች። ሰሙ የሩዝ ጠላ አለ እንዴ? እስኪ ሰሙ እየጠየቅልን ትትዬን የሩዝ ጠላ አለ አለች። እኔ የሀበሽ ጠላ ምናምን ነው የማውቀው። ያብሽ ያላ ያብሽ ሳይሆን ይሄ ምንድን ነበር? ያብሽ የራሱ የቻለ ነው። ይሄ ምንድን ነበር የሚባለው? ራሳቸው እንደዛ ነገር ነው። ግን እኔ ሩዝ አላውቅም። እና ትትዬ መዳምሽ ትሰራለች መሰል አላውቅም። እንደዛ ነገር ማለት ነው። ኢትዮጵያ ትትዬ ቤተሰብ ነኝ ብላሻለች ማለት ነው። ኢትዮጵያዬ ትትዬ አዎ ኢትዮ ቤተሰብ ነን ብላለች ማለት ነው። ቤተሰብ ከሆናችሁ ደግሞ ቪዲዮ በሚለቁ ሰዓት አይታችሁ ኮሜንት ላይክ አድርጋችሁ ተመለሱ ማለት ነው። እሺ የኔ ወዶች፣ የኔ ማሮች፣ የኔ ቅኖች ማለት ነው። የኔ ሁሉ ነገሮች ማለት ነው። የምወዳችሁ ማለት ነው። በቃ ምን ልበላችሁ። ሰሙኝ የተምር አለ አዎ የተምር አለ ኩብስ። አዎ በተምር እኔ ተሰራ አውቃለሁ፣ ግን ሙያው የለኝም እኔ መስራት አልችልም፣ ግን ተሰራ አውቃለሁ። ታዲዬ አህሌን የኔ ውድ እንኳን በሰላም መጣሽ። ስለመጣሽ ደስ ብሎኛል። ይኔዋ ማለት ነው ትክክል አለች ታዲዬ ማለት ነው። ሳራ የድን ትልካለች እንደምትልኝ ትትዬ አለ ነጭ ሩዝ ከበዝ ነጭ ሩዝ ከበዛም እኮ ከጠላ አይበልጥም። ትክክል እዚህ ምን አመጣሽ ደግሞ? ነጭ ሩዝ ከበዛ ያወጣላ ነው። ዛሬ ሰሙ ደምርኝ እያለች ነው ሳድዬን ክልካለ። ሰሙዬ ደምሪልኝ ሳድዬን ማለት ነው። የኔ ውድ የኔ ቅንነቶች ማለት ነው። ተደማመሩ የኔ ብርታቶች ማለት ነው። ሰሙዬ እሺ ሊንክ ላኪ የኔ ውዶች። እኔ ወላሂ ነው የምላችሁ፣ እኔ ቤት የሚመጡት እህት ወንድሞቼ ሳይደማመሩ በቃ አላደለ በቃ ያን አላደለ ናፍቆታቸውን ሳይገላለጹ ምናምን የሆነ አንድ ሰው ደምር ብሏቸው ሳይደማመሩ፣ ሌሎች ቤት ግን ባለየላሽ ነው የሚሉት። እና እኔ ቤት የሚመጡ እህቶች በጣም ቅን እህቶቼ ናቸው፣ ወንድሞቼ ናቸው ማለት ነው። ይህን ይዋ እና በጣም ነው የምወዳችሁ ኢትዮጵያዬ። እንደ ራሱ አረቦች እንደሰሩ አረቦች ጠምደውናል፣ ካዩ ጠላ ሰሩ በሉ። አዎ እነሱ አንዳንድ ጊዜ አዎ እነሱ ሌላ ነገር እኮ ይመስላቸዋል። ሲቀጥል አሁን ቢያንስ ከኢትዮጵያ ጃዛ ቦታ ሂደን እንጀራ አምጥተን ሌላ ነገር ስንሰራ እነሱ የማያውቁትን ነገር ስንሰራ ምንድን ነው እያሉ እኮ እያሸተቱ ያሉ ላይ ነው። እና ራሳቸው እንጠብቁ የኔ ማሮች ማለት ነው። ሳራዬ ደሙዬ ደምሪኝ እንዴ ብላለች። ሳራዬ ደሙዬ ደምሪያ ሰራ ጥሩ ቦታችን ናት። ደምሮ አተደማመሩ ማለት ነው። የኔ ቅኖች ማለት ነው። ከላይ ፒን የሆነውን የቴቲንም ደምሩልኝ ትትዬ። ዛሬማ ዛሬማ ሪል ነገር የቀመሹን ተናገሪ ብላሻለች ማለት ነው ትትዬ። ታዲዬ ግን ሊቭ ላይ ጠፍተሻል ብላሻለች ብላለች ማን እንደው አላውቅም፣ ግን ሊቭ ላይ ጠፍተሻል ብላለች ታዲዬ። ሰሙ እሺ ብላለች። ሳዲዬ ሊንክ ልካለች። ሳዲዬ እንደምሩልኝ። ሰሞዬም ሊንክ ልካለች። ሳራዬም ደግሞ ሊንክ ልካለች። ተደማመሩ የኔ ቅኖች፣ የኔ ድምቀቶች ማለት ነው። ተደማመሩ ሰሙዬ። ሳራ ሊንክ ብላለች የኔ ቅን። ለሰሙ ግን ብዙ ሰው ደመላለች ቤቴ። ነገ መልሱላት በዚህ ሰዓት አማናሽ ተመላለሱ።
እና ብሹሮ ይዟችሁ እኔንም ትርፍ ያላችሁ ደግሞ ደምሩኝ፣ ልደምራችሁ ደግሞ ደምሩ ማለት ነው። እናንተም ተደማመሩ፣ አብሽሩ። ሴትዬ ሳርዬ ቤተሰብ ነን ብላሻለች ማለት ነው። ቤተሰብ ከሆናችሁ ቪዲዮአችሁን እየሄዳችሁ የሚለቁትን ቪዲዮ ላይክ ሸር አድርጉላቸው ማለት ነው። ለሸር የደረሳችሁ ማሮችዬ አብሽሩ፣ ተጫዋቹ የኔ ማሮች፣ የኔ ድምቀቶች ማለት ነው። አዲስ ቤተሰብ ካለ ደግሞ ተደማመሩ። አራዬ ቴትዬ ነው ውድ ብላለች። ቴትዬ ወይዬ ብላለች። ቴትዬ ሹክራን ሀዩቲ ብላለች። እኔ ማለት አይደለም ይመስል ሰሙዬ የላካችሁልኝ ሁሉ ደምሬ አለው። መልሱ በአማና እሺ ብላለች። የተደመራችሁ መልሱ በአማና እሺ። እኔ ማሩ ቀንህቶች ማለት ነው። እና አብሽሩ፣ አይዟችሁ፣ ተደማመሩ። በርዕሱም ላይ ደግሞ ሀሳብ መስጠት ከፈለጋችሁ ሀሳብ ስጡ። አራ የእሙዬ ሰሙዬ አመሰግናለሁ ብላ የሳመች ማለት የትዬ እኔ ከዝሮቱ በፊት ብድር እመልሳለሁ ብላለች። አዎ ማታ ማታ ስራ ፈታችሁ ቤታ ከፈታችሁ በሚቀመጡ ሰዓት ያሉት የጀመራችሁ ሰው መልሶ ማለት ስራ እየሰራችሁ እንኳ ይመቻችሁ። ሰሙዬ በየዛመቻችሁ ነው ማለት ነው። ተማመሩ የሚቀኖች ማለት ነው። አብሽሮ አይዞሽ።
ፈንዬ ሰላም መጥቻለሁ። ወንድ ኔ ወደ ሰላም መጥቻለሁ። በጣም ሰግኝ ማር አለሁኝ። አረ ታው ብላለች። ኑሪልን ኔ ማር ትዬ እንምጣ ብላለች። የት ነው መማጫው ትዬ? ሽሮዶች እየተጫወቱሽ ማሞችዬ፣ ሰው ሲመጣ ትደማምራላችሁ። አሁን ብዙም ሰው የለም፣ ያው ሁሉም ሊቭ ላይ ነው የሚገባው ማለት ነው። እትዬ አብሽሩ ብለሻል። አለ ያበሽርሽ የኔ ማር። ሳዲዬ ጠፋሽኝ ብላለች። ማን የጠፋሽኝ? ሳዲዬ ስደናበር ቆየው። ምን ነሻ የምትደናበር? ምን ጠፋሽ? ላፍ አልግሽ የጠፋሽ ነገርና ማለት ነው። ሳዲዬ ሰሙ ደምርኝ አልዴ አልዴ ብላሻለ ማለት ነው። ሰሙዬ ደምር ያትካለሽ ካልወጣችሁ ማለት ነው። ታዲያ እንደምሪልኝ ማሮች ማለት ነው። እስ እንደው 50 ላይክ አስገቡኝ እንደውኑና 50 ላይክ እንደው 50 ላይክ አስገቡኝ እና ለውጣ ማለት ነው። ሳዲዬ ድንግል ካለ ሳዲዬ እንደምሩልኝ። እሺ ውዶችዬ፣ ሶስት ሰው ይታየኛል። ለምሩ ለምሩልኝ፣ ቤተሰብ ያልሆናችሁ ሰንዬ ሊንክ ልካለች። ሳዲዬ ከመውጣትሽ በፊት ተናገሬ እንድናጠፋ እሺ።
ሊንክ ላኩ፣ ችግር የለውም። እኔ ከላይ አጠፋለሁ። በላይ አሁን የሰኒ ድንኳን ትታይዳለች። እኔ ሪሙ ባረጓለ፣ ችግር የለውም። ሁሉች እናንተ ብቻ ተደማመሩ። ስትይ አብሽሩ ብላለች። የኔ ውደላ አብሽርሽ የኔ ማር፣ ትንሽ ሰዓት ነው ብቆይ ማለት ነው፣ 3 ሰዓት ኑራሉ ብዬ ነው። እና እኔ መውጣት የማይቀርም ሴት ቤት ትመጣለች። ያው ስራ ላይ ነኝ፣ አይመችም ማለት ነው። የትዬ ለወጣ ነው ውዴ፣ ውጭ። የኔ ውዴ እኔ ማር በጣም አመሰግናለሁ። ሽፈን ገዛ ካለ እስካሁን ድረስ አብረሽ ስላለሽ የኔ እህት ማለት ነው፣ በጣም አመሰግናለሁ። ያው ሰዓቱ እንዲቆጥርልኝ ትንሽ ደቂቃ ማለት ነው፣ ቢያንስ ግማሽ ሰዓት ኧረ ግማሽ ሰዓት ግን 10 ደቂቃ 20 ደቂቃ ነው የቀረኝ፣ እወጣለሁ እኔም ማለት ነው። ውዴ ለሰዓቱ እንጂ ሰው ብዙም የለም፣ ሁሉም ለመደማመር ስለሚወጣ ለዛ ነው ሰው የለም። የኔ ውድ የኔ ማር በጣም አመሰግናለሁ። ሽፈን ገዛ ካላሽ ትዬ ኔ ማር ሊንክሽን ታይሆን የሰወጣ ትክች ይወጣለሁ። እሺ ውዴ ልወጪን እንቅልፍ እየመጣ የምጽፈውን አላውቀውም። የት ነው ያለሽው? ኢትዮጵያ ነው እንደ ያለሽው? ሳውዲ ከሆነ ሰዓት እኮ ገና ነው። 10 ሰዓት ነው ተኩል አልፏል። ከ42 ነው እና ኢትዮጵያ ነው ያለሽው? እንቅልፍ ኢትዮጵያ ከሆንሽ ሰዓት ቁጥር 4 ሰዓት ሆኗል። አሁን ሳውዲ ከሆንሽ ግን ገና ነው። ይሻለሁ። አረ የኔ ውድ የኔ ውድ ትጂ የኔ ውድ የኔ ማር ተኝልኝ የኔ ውድ። እሺ ትጂ ሊንክሽ ይቀመጥ። አጠፋሹ እና የኔ ውድ ትጂ ተኝልኝ የኔ ማር። ምን መወጣለሁ? ትንሽ ደቂቃ ነው የምቀመጠው።
እናትዬ የኔ ማር ታኝልኝ። እሺ ወደ ዱባይ። አረ የኔ ማር ታኝልኝ። የኔ ማር ማለት አረብ ቤት የምንሰራ ወይም መዳም ቤት የምንሰራ እንቅልፍ ካልተኛን እረፍት ካላገኝ ችግር ነው። ስራ መስራት አንችልም። የኔ ማር እስካሁን አብረሽ ስለቆየች በጣም አመሰግናለሁ። ጌዛ ካላ የኔ ውድ እህት በጣም ነው የማመሰግነው። ተኝልኝ የኔ ውድ። እሺ በአሁኑ ጭና ተኝ የኔ ማር። ሴትዬ ቀን ስራ ነኝ፣ ማታ ማታ ነው የምደማመረው። ትንሽ እቆያለሁ የኔ ውድ። አይ እኔ ጋር ብዙም ሰው የለም፣ ሁሉም ወጥተዋል ማለት ነው። ሁሉም ሊብ ላይ ስለሚገባ እና የኔ ማር፣ እኔ ለሰዓቱ ነው ትንሽ የምቆየው ማለት ነው። ሌሎቹ ጋር ሂጂና ተደማመር የኔ ውድ ማለት ነው። አብረሽ ስለቆየ በጣም አመሰግናለሁ ማለት እኔ ጋር ምንም ሰው የለም፣ ሁሉም ወጥተዋል፣ ሊብ ገብተዋል ማለት ነው። ውድ እኔም ትንሽ ልቆይና እኔም ለመደማመር ዞሬ አይቀርም ማለት ነው። እሺ እና ትንሽ ዙሪ እና ቢያንስ አራት አምስት ሰው እንኳ ብታገኝ ቀላል ነገር አይደለም።
ኑ የሀበሻ ምግብ እየሰራን በዛው ማለት ነው። እናንተም ተጫወቱ የኔ ውዶች ማለት ነው። ቲቲ ይወጣሻለሽ። አብረን እንስራና እንበላለን ማለት ነው። በዛው ግን መንገዳችሁን የኔ ማሮች እንወዳችሁ ማከብራችሁ እንዴት እንደምወዳችሁ ወይ ምስር በድንች ነው የምሰራው። እሺ እና ማለት ነው ያው መዳም ቤት ብንሆንም ሰርተን ለራሳችን ለወዳችን መቼም አንሆንማ። በዛ ነገር ሄሎ ወይ እና እኔ ጋር እንስራና አብረን እንበላለን ማለት ነው። እሺ የኔ ማሮች፣ የኔ ውዶች፣ የምወዳችሁ ባለፈው ሬድ ጀን ነበረ እንጀራም ብቻ ነበረ እና ያንን ማለት ነው የምንሰራው። ዛሬ እንጀራ አይናፈቅ ከኔ ጋር ይበላል ማለት ነው። እሺ እንትችዬ ማለት ነው። እሺ ማን ይመጣልና ራሄል ይሄ አህሌን እንኳን በሰላም መጣሽ። ስለመጣሽ በጣም ደስ ብሎኛል። አህሌን ተፈደል የኔ ውድ ማለት ነው። የሀበሻ ምግብ እየሰራ ነው፣ በዛው ብለሽ ትሄጃለሽ። ስለመጣሽ በጣም ደስ ብሎኛል የኔ ውድ ማለት ነው። ተቀባሽና ተደማሪ ማለት ነው። ስለመጣሽ በጣም አመሰግናለሁ የኔ ውድ ማለት ነው። እሺ የኔ ቅን ማለት ነው። እንጀራ አምሮሽ ከሆነ ደግሞ እንጀራ ብለሽ ትሄጃለሽ። እሺ ሀያት ይትዬ ልተኛ ነው ይትዬ ልተኛ ነው ምናምን እያለች ነበረ። ወታለች መሰለኝ። እኔ ቅባት አልፈልግም። ኧረ ተይ ተቀቢ ተይ። ጥሩ ነው ቅባት፣ ቅባት ጥሩ ነው የኔ ውድ። አሪፍ ነው። አንዳንድ ጊዜ ቅባት እኮ አሪፍ ነው እና ተቀቢ ተቀቢም ማይታይ ከእንትን አይልም እንደነበረው የሚባለው
አይከፋም የሚባለው እንደዛ አሞራ አበሰች ትችያለሽ። እሺ የኔ ውድ አመሰግናለሁ የኔ ቆንጆ ብለሻል። ምንም ማለት አይደለም። እንጀራ በልተሽ ትሄጃለሽ። እዚህ ሳውዲ ከሆነ ያለሽ እንጀራ ናፍቆሽ ከሆነ ብዬ ነው። አዎ የኛው እንጀራ ነው፣ ግን አሳይሻለሁ የኔ ውድ። ቆይ ከፈላጃ ብቻ አሳይሻለሁ የኔ ውድ። ፈላጃ ነው ባለፈው ሪያድ ጨምቼ፣ እናም ጓደኛ አላችኝ። እኔ ፎቅ ነው የምሰራው፣ እሷ ታች ናት። እና ሰርቼ እጠራታለሁኝ፣ አብረን እንበላለን ማለት ነው። ፈላጃ ነው ብቻ አይቀመጥም፣ እንዳይበላስብን እና እንጀራ ምርስ ነት ወይ ቆይ ከቤት ትንሽ ነው ሲወድ እንጀራ ምረ ካለ ዘርቺ አህሌ ነኝ ወድ። እንኳን በሰላም መጣሽ። ስለመጣሽ በጣም ደስ ብሎኛል። የኔ ማር ተፈደዲ ዲዲ ካሬቲ ተጫዋች ኔክ ነሽ አህሌ። እኔም መጋግራለሁ ከነጭ ዱቄት ከሆነ ከአረኛ መጋገሩን ሲደክመና ማለት ልጅ ቤት ስለሆነ ያለሁት ማለት ነው ውድ፣ ይደክመኛል። በዛ ነው። እሺ የኔ ማር ደስ ነው። እንጋግራለን፣ ላይ እንጋግራለን። አሁን ባለፈው እጅ ያመጣሁት ማለት ነው እንጀራ ማመጣው በርበሬም አመጣው ለኢዳችን ማለት ነው። እንግዲህ እንጋግራለን። ለኢድ ግን ሁል ጊዜ መጋገር ያደክማል። ሲገዛ ነው እንጂ ደግሞ ለአንድ ወር ነው እንጀራ አያደክም። ይዛን እንግዲህ ለኢድ ምን እንጋግራለን? ሁል ጊዜ እንጋግራለን። ስራ ቦታ ብዙ ስለሆነ ያለ ነው። ባደም ታፍታ እንጋግራለን ማለት ነው። አይኔው መኩሽዬ ብላሻለች ራሄልዬ። እና እንጋግራለን። ያው ድካማ ልጆች ቤት ስለሆነ ያለ ነው ስለማይመቸን ነው እንጂ እንጋግራለን። እንጋግርና እንጋግራለን ስለማይመቸን። ይሄ ያይዞሽ በርቺ ብለሽኛል። የኔ ወድ አመሰግናለሁ። የኔ ማር ተመላ በርካሽ
ታቢዬ አህሌ ኔ ነው ድኳን በሰላም መጣሽ። ወርቱ ሰላም ረመቱላ በረካቱ ኔ ወርቱ ማለት ነው። ሰላም መጣሽ፣ በጣም ደስ ብሎኛል። ቀጥ ይብለሻል። ሴ ነው ድቀፋሻል። ኔ መፈዳማመሩ ነው። ቀድቻለሁ ውድሽ። መፈዳማመሩ እና ደግሞ ራት እንደፈ ሴጃለሽ። ሰውድ ከሆነ ያለሽ ማለት ነው። ኢትዮጵያ እንጀራ አምረሽ ከሆነ ሴ ዛሬ እናንተ ጋር ቁጭ ብዬ ነው የምሰራው፣ ወጤ ማለት ነው። ራቢ ሊንክ ልካለች። ራቢ እንደምሩልኝ የኔ ማረት ማለት ነው። ራቢ ቀስ እያልሽ ክተፊ እስቲሽን እንዳትቆርጪ። እሽን ልጆች ስለሚይዝ ማለት ነው እንዳይነሱት ነው ስ እንዳይነሱት ነው። ለዛ ፊት ደምሩ ከተነሱብ ስለሚተወዱ ለዛ ነው። ራቢ ምን ነው የጠነዛ አበባ? ምን ነው አጠፋው? የኔ ቆንጆ ብላሻለች ማለት ነው። የኔ ውድ ተደማመሩ ግን የማሮች ዬ ማለት ነው ሞዳችሁ ይ የሀገራችን በርበሬ ማለት ነው። ካሪያ ዲጄ አምጥቶ በጣም ነው አሪፍ። ልክ ኢትዮጵያ እናትም እናትና እናቶቻችን የሚያዘጋጁት ነው የሚመስለው። ምሳል ተወርጠሪ አሪፍ በርበሬ ነው። ያው በዛ አርገን እንሰራና ተላጀን አስቀምጠዋል። እየቀነስን ነው የምንበላው ማለት ነው እኛ ፍሬን የማሩ የተጫወቱ ያው እንዳያረግም ማማሰል ይኖርብኛል። እና ተደማመሩ ሊንክ የተላካችሁ ተደማመሩ ሊንክ ግን እየጠፋ
ሊንክ እያጠፋችሁ መወዳችሁ ሴኔ ማለት እና ውዶች እየወጣችሁ ለሽር የደረሳችሁ ሽር አድርጉልኝ፣ ላይክ አድርጉ፣ ሰብስክራይብ አድርጉ። ትርፍ ስልክ ካላችሁ ደግሞ ደምሩኝ ማለት ነው። እሺ ውዶች፣ በጣም የምወዳችሁ አማን ማከብራችሁ ከምንም በላይ ማለት ነው። ይህን ያህል ሰዓት አብራችሁ ቆይታችሁ ከኔ ጋር አይዞሽ በርች ለምትሉኝ ሁሉ በጣም ነው የማመሰግነው። ሽክረን ጀዛካላ። ማስረጃ እስከምጨርስ ደግሞ አብራችሁ ከኔ ጋር ናችሁ ማለት ነው። አብሽሩ። እሺ
እስቲ ላምብ ብላችሁ ትቻችሁ ጠፋሁ። ግን ይቅርታሽ ውዶች፣ ይህ የት ላይ ነበር ያቆምኩት? ራብዬ ደምሩ ዛሬ አልተደማመርኩም፣ በታማኝነት እመልሳለሁ ቪዲዮ አይታችሁ ብላለች። ራብዬን ደምሩልኝ። ራብዬ ኪክክ እያለች ነው። ራብዬ ራሄልዬ፣ በሳቅ ውሃ ጠጪ በጠጪው ብላሽ አለች። ራብዬ ራሄልዬ፣ ራብዬ ቤተሰብ አድርጌሻለሁ መጣሁ ብላለች ማለት ነው። ተደማመሩ ወይኖዶች፣ እሺ ማሮች፣ እኔንም ደግሞ ላይክ እያደረጋችሁ ትርፍ ካላችሁ ደግሞ ደምሩ። አብሽሩ ወዶች፣ እየተደማመሩ ሽሩ ማሮች አለሁ ማለት ነው። ባይዟችሁ
እና ዛሬ ሀምሳ ላይ ክስ አታስገቡም አልወጣም። ሀምሳ ላይ ማለት ነው መጀመሪያ ጊዜ ሀያም ሰላሳም ሀያ አምስትም እንደዛ እያደረጋችሁ ወጣ ነበረ ማለት ነው። ዛሬ ደግሞ ሀምሳ ላይክ እፈልጋለሁ። ላይክ አድርጉኝ። ትርፍም ካላችሁ በትርፋችሁ ደምሮ ሼር ላይክ አድርጉልኝ። ጣማውን ወዳችሁ አማ ማክብራችሁ እና ደግሞ ላይ ማለት ነው ትላልቆች እናንተ ዩቱበሮች ሼር አድርጉልን። አበረታትን ላይክ ሼር አድርጉልን። እሺ በጣም ነው ወዳችሁ፣ በጣም ነው እናከብራችሁ። ማታ እኛ እንደዚህ መዳን ቤት የምንሰራ ማለት ነው። ስለዚህ እንደዛ አድርጉ። እንድናንተ እንደዚህ ዘንቅ ልብስ ምናምን አንመጣም። ይሁን እንደዚህ በመዳን ልብስ ነው፣ በመዳን ኩሽ ነው፣ በሚጃማ ምናምን ነው። እና አበረታትን። እሺ ወዶች፣ ይሄ በጣም ነው ወዳችሁ፣ በጣም ነው ማከብራችሁ። ለላይካችሁ ለሸራችሁ ማለት ነው የሚኖሩት ማለት ነው። እና በጣም ነው ወዳችሁ። አብዲ ሀዩ አለሽ እንዳልወጣሽም አለው። አልወጣውም ማለት ነው። ትንሽ ከቆይ ኢትዮጵያን እንጀራ በልተህ ትወጣለህ ማለት ነው። አለው አልወጣውም። ያው ለሰዓቱም ሲል ሰዓቱ እንዲቆጥርልህ ብዬ አልወጣውም አለው ማለት ነው። አብዲ እሺ፣ እና እንጀራ በልተህ ትሄዳለህ ትንሽ ከቆይ።
ሀውዬ የኔ ቆንጆ የኔ ማር እንኳን በሰላም መጣሽ። ስለመጣሽ በጣም ደስ ብሎኛል። ላይክ ሸር ብሎ ትራንስፈር ሲሆን አመሰግናለሁ የኔ ውድህት ማለት ነው። አውይ አህሌን ብለሽኛል። ሰላምሽ ብዝት ይበልልኝ። ስለመጣሽ ስለሸርሽ ስለሁሉ ነገርሽ በጣም ነው የማመሰግነው። ያው እራት እየሰራሁ ስለነበር ለዛ ነው ጸጥ ያልኩሽ ማለት ነው የኔ ውድ። እና በጣም አመሰግናለሁ ጄዛ ካላ ማለት ነው። መምጣትሽ ብቻ በራሱ በቂ ነው። ስለሸርሽ ደግሞ በጣም አመሰግናለሁ የኔ ውድ እህት ማለት ነው። እሺ ውዴ፣ እና በጣም አመሰግናለሁ ከምንም በላይ ማለት ነው። ዛሬ 50 ላይ ከሰርት አስገቡኝ አልወጣም። 50 ማለት ነው። 34 ላይ ካለኝ 50 ላይ ከስገቡኝ ማለት ነው። እሺ ውዴ፣ እሺ፣ እምወዳችሁ ማለት ነው። እሺ